ጄኔራል በሃይሉ ክንደ አጭር የህይወት ታሪክ። ብርጋዴር ጄኔራል በሃይሉ ክንደ ከገበሬ አባታቸው አቶ ክንደ መንቶ ሀዲሰውና ከእናታቸው ወይዘሮ ማሶ በሰሪ ሳካ ነው። ግንቦት 5 ቀን 1934 ዓመተ ምህረት በቀድሞው ሸዋ ጠቅላይ ግዛት ከምባታና ሀዲያ አውራጃ በአሁኑ ሀዲያ ዞን ሰሩ ወረዳ በእናራ ቀበሌ ልዩ ስሙ ሀርገታ መንደር ተወለዱ። ብርጋዴር ጄኔራል በሃይሉ በልጅነታቸው አባታቸውን በረኝነት እያገዙ ያደጉ ሲሆን የእሳቸው እጣ ፈንታ ከብቶችን መጠበቅና አራሽ ገበሬ ሆኖ መኖር ነበረ። ነገር ግን ብርጋዴር ጄኔራል በሃይሉ ለትምህርት ልዩ ፍላጎት ስለነበራቸው ከረኝነት ጠፍተው ግንቢቹ በመሄድ የቄስ ትምህርት መማር ጀመሩ። ለሁለት ዓመት የቄስ ትምህርት ሲማሩ ከቆዩ በኋላ በ1947 ዓመተ ምህረት አውራጃው ዋና ከተማ ሆነው ሆሳና በመሄድ ከአንደኛ እስከ ስምንተኛ ክፍል ድረስ በራስ አባተ በሃይሉ ትምህርት ቤት 8 ዓመት የሚወስደውን ትምህርት በ5 ዓመት በማጠናቀቅ ሁለተኛ ደረጃ ትምህርታቸውን ከ1952 እስከ 1955 ዓመተ ምህረት ድረስ አሰላ በሚገኘው ራስ ዳርጌ ትምህርት ቤት ተከታትለዋል። ብርጋዴር ጄኔራል በሃይሉ የሁለተኛ ደረጃ ትምህርታቸውን በጥሩ ውጤት አጠናቀው ወደ አዲስ አበባ ዩኒቨርሲቲ የሚያስገባ ነጥብ ቢኖራቸው ወታደር ለመሆን በነበራቸው ጽኑ ፍላጎት የተነሳ በ1956 ዓመተ ምህረት ቀዳማዊ ኃይለ ሥላሴ ጦር አካዳሚ ገብተዋል። በአካዳሚው ከ1956 እስከ 1959 በቆዩባቸው 3 ዓመታት የአካዳሚክስና ወታደራዊ ሙያ ስልጠና አጠናቀቁ በኋላ ከፍተኛ ዲፕሎማ አግኝተው በምክትል መቶ አለቃ ማዕረግ ተመርቀዋል። ከጦር አካዳሚው ምረቃ በኋላ አየር ወለድ ጦር ክፍል ውስጥ ተመድበው ለአየር ወለድ ወታደር የሚሰጠውን ስልጠና በመውሰድና ከአየር ላይ ዝላይን በማጠናቀቅ የአየር ወለድ ብቃት ማረጋገጫ የሆነውን የደረት ምልክት ተቀብለዋል። የመጀመሪያ ትምህርታቸውን በራስ አባተ በሃይሉ ትምህርት ቤት ሆሳና የተከታተሉት፣ ሁለተኛ ደረጃ ትምህርታቸውንም በራስ ዳርጌ ትምህርት ቤት የተከታተሉት በቀዳማዊ ኃይለ ሥላሴ ጦር አካዳሚ ገብተው የምክትል መቶ አለቃ ማዕረግ የተቀበሉት ብርጋዴር ጄኔራል በሃይሉ ክንደ የአየር ወለድ ዝላይን የኮማንዶ ትምህርትን ወታደራዊ አመራር እንዲሁም የፈንጂ ማጥመድና ማስወገድ ትምህርትን፣ የሜካናይዝድ ብርጌድ አዛዥነት ትምህርትንና እንዲሁም የአስተዳደርና የዘመቻ ትምህርት በእስራኤልና በቀድሞዋ ሶቪየት ኅብረት ተከታትለው በአስደናቂ ውጤት ትምህርታቸውን ጨርሰው ተመልሰዋል። ተዘዋውረው የሰሩባቸው የጦር ክፍሎች እጅግ ብዙ ናቸው። ከብዙዎቹ በጣም ጥቂቷን ሰብሰብ ባድርጌ ልግለጸው። ዋሊያው ሁለተኛ ክፍለ ጦር። ዋሊያ ለብዙዎቻችን በተለይ ለሲቪሎች የት ነው እንዳትለው አስመራ ነው። ሁለተኛ ክፍለ ጦር የነበረው አስመራ ላይ ነው። የዋሊያው ጦር ብዙ ጊዜ ደግሞ በስፖርትም ይታወቅ ነበር እና አየር ወለድ ደግሞ ስፖርትን ስለሚወድ ጥሩ አዛዥ አግኝቶ ነበረ በጊዜው። ይህ የሆነው በ1964 ዓመተ ምህረት ነበረ። በኤርትራ በተለያዩ አውራጃዎችና ወረዳዎች አዲስና ነባር ጦር በማሰልጠን ከ1964 ዓመተ ምህረት እስከ 66 ዓመተ ምህረት ድረስ ጦር ሲያሰለጥኑ ቆይተዋል። የአየር ወለድ ሻለቃ ሻምበል አዛዥ መስከረም 1 ቀን ሆነዋል። ከ67 እስከ 69 ቆይተዋል። 16ኛ እግረኛ ብርጌድን የትምህርት መኮንን በመሆን በእውቀት አዳብረውታል። በኢትዮጵያ አየር መንገድ፣ በታንዛኒያ የአየር ጥበቃ ዋና ኃላፊ ሆነው ከጥቅምት 1970 እስከ ህዳር 1972 ዓመተ ምህረት ድረስ ሀገሪቱን በሚያኮራ ሁኔታ የአየር ጥበቃውን
አከናውናል። 18ኛ ተራራ ክፍለ ጦር ብዙዎቹ የ18ኛ ክፍለ ጦር መሪዎች እዚህ መካከላችን ይገኛሉና ከነሱ ጋር አብረው ሆነው በዋና አዛዥነት 1978 ላይ እስከ ግንቦት 80 ዓመተ ምህረት ድረስ በ1999 እስከ 93 በነበረው የኢትዮ ኤርትራ መንግስት ውጊያ ወቅት የመንግስትን ጥሪ በመቀበል ከኢትዮጵያ ፌደራል ዲሞክራሲያዊ ሪፐብሊክ መከላከያ ሰራዊት ጎን በመቆም በተለያዩ ወታደራዊ ማሰልጠኛ ጣቢያዎች የከተቱትን የጦር አባላት በብላቴ አስረኛ ክፍለ ጦርን በማቋቋም ጠንካራ ወታደራዊ ስልጠና በማሰልጠኛ ጣቢያዎች እንዲሰጥ በማድረግ ከረዳቶቻቸውና ከስራ ባልደረቦቻቸው ጋር በመሆን ያበረከቱት አስተዋጽኦ እጅግ የላቀ ነበር። ግንቦት 4 ቀን 1982 የኤርትራ መንግስት የከፈተብንን ጦርነት በማክሸፍና መልሶም በማጥቃት በቡሬ ሰላምበሳ በጾረና ግንባር ነባሩን ሰራዊት በማሰልጠን አስመራ ለአመራር አካል ያማማከረ አገልግሎት በመስጠትም ለተገኘው ድል ብርጋዴር ጄኔራል በሃይሉ ክንደ የበኩላቸውን አስተዋጽኦ በሚያስደስትና በሚያስመሰግን ሁኔታ ያጠናቀቁ ጄኔራል ናቸው። ሹመትም ሽልማትም መንግስትና ህዝብ ሰጥቷቸዋል። የምክትል መቶ አለቅነት ማዕረግን ከቀዳማዊ ኃይለ ሥላሴ ጦር አካዳሚ ግንቦት 1 ቀን 1969 የመቶ አለቅነት ማዕረግን ጥቅምት 1961 የሻምበልነት ማዕረግን ጥር 1966 የሻለቅነት ማዕረግን ጥር 12970 18ኛው ተራራ ክፍለ ጦር የላቀ የጦር ሜዳ ጀብዱ ሜዳ እንዲሸለሙ የላቀ አስተዋጽኦ አበርክቷል። ይህ በ1975 የተፈጸመ ነው። የሌተና ኮሎኔልነት ማዕረግ ሚያዝያ 1 ቀን 1976 ዓመተ ምህረት የኮሎኔልነት ማዕረግ ጥር 1978 የብርጋዴር ጄኔራል ማዕረግ የካቲት 1981 ዓመተ ምህረት ተሰጥቷቸዋል። ብርጋዴር ጄኔራል በሃይሉ ክንደ 1959 እስከ 1983 ዓመተ ምህረት ድረስ ለ4 ዓመታት በትግራይና በኤርትራ ልዩ ልዩ አውራጃዎችና ወረዳዎች በመዘዋወር ለእናት ሀገራቸው አኩሪ ወታደራዊ ግዳጅ የተከፈለው እና ለግዳጅም ያበቀው ምርጥ ጄኔራል ነበሩ። ልበሙሉ ቆራጥም ናቸው። የእሳቸው መለያ ሀገር ወዳድነታቸው፣ የጦር ስልት አዋቂነታቸው፣ የአስተዳደርና የዘመቻ ስራ እውቀትና ብቃታቸው፣ ወታደራዊ ሞራላቸውና አልሸነፍ ባይነታቸው፣ ከጦራቸው ጋር በመመካከር የሚነድፉት የዘመቻ እቅድ ውጤታማነት፣ የሬዲዮ ውጊያ ችሎታቸው የሚጠቀሱ ናቸው። የሬዲዮ ውጊያ እኛ እስከምናውቀው ድረስ ቀላል ተብሎ በንግግር ብቻ ልውጥ የሚፈጸም አይደለም። መስመሪያ ሲዛ በስነ ስርዓት የሚመሩ ጦሮች ምን ምን መድረግ እንዳለባቸው ከአዛዦች ጋር ያገናኛል፣ ሚስጥር ይጠብቃል። በሚስጥር የመጣን ቃል ኮዱን ፈቶ ምን መደረግ አለበት የሚለውን ለአዛዡ ያቀርባል። የሬዲዮ ግንኙነት ከተበላሸ ደም እንደተበላሸ ይቆጠራል ይባላል። ስለዚህ ምናልባት እኔ ሲግናል ስለሆን ኮስንም ለመናገር ነው ግረ መንገዴ፣ ምክንያቱም የሲግናልን ትምህርት አውቀዋለሁ። በሚመሩት ጦር ዘንድ ያላቸው ተቀባይነትና ፍቅር ባህሪያቸው ሰራዊቱን እንደ ልጆቻቸው የሚያዩ ጀግና የጦር መሪ ነበሩ።
ለእያንዳንዱ እንቅስቃሴ ያላቸው ትኩረትና የሚወስዱት ጥንቃቄ የተለያየ ያደርጋቸዋል። በአጠቃላይ ብርጌዴር ጄኔራል በሃይሉ ክንዴ ወታደር ሆነው የተፈጠሩ ወታደር ሆነው ያለፉ ለሙያው ልዩ ክብርና ፍቅር የነበራቸው ጀግና ጄኔራል መኮንን ነበር። ብርጌዴር ጄኔራል በሃይሉ ክንዴ ከዳግም ዘመቻ መልስ ኑሯቸውን አሜሪካ ሀገር በማድረግ እየኖሩ በነበረበት ወቅት ባደረባቸው ህመም በህክምና ሲረዱ ቆይተው በተወለዱ በ80 ዓመታቸው ሚኒሶታ ከተማ ከዚህ ዓለም በሞት ተለይተው ሚያዝያ 15 ቀን 2014 ዓ.ም ወዳጅ ዘመድና የሥራ ባልደረቦቻቸው በተገኙበት ሚኒያፖሊስ የቀብር ሥነ ሥርዓታቸው ተፈጽሟል። ብርጌዴር ጄኔራል በሃይሉ ክንዴ የአምስት ልጆች አባት ነበሩ። ብርጌዴር ጄኔራል በሃይሉ ክንዴ በሕይወት ዘመናቸው ላበረከቱት አስተዋጽኦ ተሹመዋል፣ ተመስግነዋል፣ ተወድሰዋል። ለዚህም እኛ እዚህ የምንገኝ ወገኖቻቸው ልዩ ክብር አለን። ለቤተሰቦቻቸውና ለወዳጅ ዘመዶቻቸው እንዲሁም ለሥራ ባልደረቦቻቸው መጽናናትን ፈጣሪ እንዲሰጣቸው እንመኛለን። ብርጌዴር ጄኔራል በሃይሉ ናቸው የሕይወት ታሪክ ያልቃል። ብርጌዴር ጄኔራል የኢትዮጵያ ጠላት ማን ነው በሚል አንድ መጽሐፍ ጽፈዋል። እዛ መጽሐፍ ላይ በጣም ያስገረመኝ ነገር ቢኖር ሙስናና ጉቦ ለድህነት ምክንያት መሆናቸውን በመግለጽ ሙስናና ጉቦ ከሀገር እንዴት እንደሚጠፋ አብራርተዋል። ምክንያቱም ወታደር በመሆናቸው ወታደር ሙስና አያውቅ፣ ወታደር ጉቦ አያውቅ። በተለይ መሪዎቻችን እዚህ ያላችሁ ጄኔራሎች፣ ምስክሮች ናችሁ። ጉቦና ሙስና ተቀብላችኋል ሲባል እናንተን አልሰማንም። ያለፈው ነው ወደፊት ታሪክ ይዘክረዋል ለማን ነበሩ የሚለውን። ስለዚህ እያንዳንዱ ጄኔራል አለቆቼ እዚህ መካከላችን አሉ፣ ምን ነበረ ኑሯቸው ቢባል ከአንድ ተራ የመስመር ሰው ያልበለጠ ኑሮን ይኖሩ ነበር። ከሺህ ሰው የበለጠ ደግሞ ወታደራዊ አመራርን እያወጁ ለድል ያበቁ ነበር። ስለዚህ ሙስናን አያውቁምና ሙስናን ስላለመዳቸው ጄኔራሎች ከልብ አመሰግናለሁ። አሁን አንድ እንግዳ ቀደም ሲል ያያቸዋቸው እንግዳችን ወደ መድረኩ ተራና አስቸኳይ ስራ ስላለባቸው የመከላከያ ስራ ጊዜ እንዲሰጥ አይደለም። ባለፈው ገነት ጦር ትምህርት ቤት ላንድ ስራ ጉዳይ ሄጂ ለስፖርት እንጂ ለወታደር ትርፍ ሰዓት የለውም የሚል መፈክር አንብቤ ነው የመጣሁት። ለወታደር ትርፍ ሰዓት የለም። ስለዚህ ትርፍ ሰዓት ስለሌለ ክብርት ሚኒስትራችንን ማርታ ሉዊጅን ወደ መድረኩ ጋብዤ መልእክታቸውን አስተላልፈው እንዲሄዱ አደርጋለሁ። ክብርት ማርታ፣ የመከላከያ ተወካይ በመከላከያ ስም ነው ንግግር የሚያደርጉትና እንግዲህ ድሮ ጄኔራሎችን ሚኒስትሮችን መዳፈር በጣም ከባድ ነበር። አሁን እንደፈለግን እንተራቸዋለን አይደል? ኮሎኔል ጥሩ ነው። እንግዶቻችን፣ የተከበራችሁ የብርጋዴር ጄኔራል በሃይሉ ቤተሰቦች፣ ወዳጆች፣ ዘመዶች፣ አብራችሁ ታጋዮች፣ ዛሬ እኚህ ትልቅ ጀግና የቀድሞ የመከላከያ የአየር ወለድ ሰራዊት አባል ዛሬ ደግሞ በአካል ተለይተውን የእሳቸውን ገድል የእሳቸውን ጀግንነት ለሀገር ያደረጉትን ትልቅ አስተዋጽኦ ልንዘክር ነው እዚህ የተገኘ ነው። እንደምታውቁት
ያገር ጀግና መከላከያ ሰራዊቶች ራሳቸው ሳይሉ ቤተሰባቸው ሳይሉ ልጆቻቸው ሳይሉ ያገርን ዳር ድንበር በመጠበቅ በዱር በገደሉ ራሳቸውን እስከ ህይወት መስዋዕትነት በረሃብ በጥም ምንም ሳይበገሩ ያገራችንን ሉዓላዊነት ያገራችንን አንድነት ያገራችንን ትልቅነት አስጠብቀው የኖሩ ጀግና ናቸው። ወታደር ያገር የጀርባ አጥንት ከስር ያለውን ሰራዊት ለመምራት ደግሞ ከፊት ያሉት መሪዎች የጦር አዛዦች የክፍሉ አመራሮች ትልቅ ሚና ይጫወታሉ። የአገርን ሉዓላዊነት በማስከበር ሂደት ማለት ነው። ከነዚህ ትልቅ ከሚታወሱ በደም ሰራዊቱን ከታገሉ ትልቅ መሪዎች ውስጥ ደግሞ ብርጋዴር ጄኔራል በሃይሉ አንዱ ናቸው። ለዚህ ትልቅ መስዋዕትነት ለዚህ ትልቅ ጀግንነት ለዚህ ትልቅ ለሰጡት አመራር የሀገር መከላከያ ሚኒስቴር ትልቅ እውቅና ትልቅ አክብሮት ትልቅ ምስጋና አላቸው። ትልቅ ምስጋና እናቀርባለን። ዛሬ እኒህን ጀግና ከሰራዊታችን መካከል ስናጣ የእሳቸውን ምንም እንኳን በአካል ቢለዩንም አገርን ከመጠበቅ የአገርን ዳር ድንበር ከማስከበር የአገርን ሉዓላዊነት አንድነት አገር ሳትደፈር እስከዛሬ የተጠበቀችው ይሄ አገራችን ኢትዮጵያ ዛሬም እሳቸውን በህይወት እንዳሉ አብራውን ስራቸውን እንዳልሞተ እኛ የመከላከያ ሰራዊት ቤተሰብና የሀገር መከላከያ ሚኒስቴር አመራር ሁላችንም ወዳጅ ዘመዶቻቸው እንዲሁም አገራቸው ኢትዮጵያ ለዘላለም ትዘክራቸዋለች። የእሳቸውን ትልቅ ጀግንነት የዛሬ ትውልድ በመረከብ የአገርን በአገር ላይ በሚመጣ በማንኛውም የአገርን ሉዓላዊነት በሚያስነካ የአገርን ክብር በሚያስደፍር በማንኛውም ነገር ሳንደራደር አሁን ያለነው ዜጋ ይሁን አሁን ያለነው የአገር መከላከያ ሰራዊት የእሳቸውን ታሪክ እንድንደግም ኢትዮጵያችንን ከፍ ባለ የኢትዮጵያን አንድነት ሉዓላዊነት በሚያረጋግጥ የኢትዮጵያን ጀግንነት በሚያሳይ መንገድ አሁን ያላችሁ የመከላከያ ሰራዊታችንም የመከላከያ ሰራዊት አመራርም ሁላችንም የኢትዮጵያ ህዝብ የኢትዮጵያን አንድነት በዚህ በተጠናከረ መንገድ እንድናስቀጥል የእሳቸውን አመራርና ጀግንነት እንድናስጠብቅ እንድንከተልም አደራ ይላለሁ። ዛሬ ይህን ጀግና ከመካከላችን በማጣታችን የተሰማኝን ጥልቅ ሐዘን በአገር መከላከያ ሚኒስቴር ስም ልገልጽ እወዳለሁ። አመሰግናለሁ። አስታስ አሁን ያለው ሰራዊት ከቀደመው ጋራ የደምና ስጋ ውህደት እንዳለው አመልክተውን አብረውን እንደሚሆነው ቃል ገብተውልን ንግግራቸውን አጠቃለዋለን ነው። መከላከያችን በዘመናት የህይወት ጉዞ ለህዝብ የከፈለው መስዋዕትነት ትውልድ መተካቱን እስኪያቆም ድረስ ሲታወስ የሚኖረው ነውና እኛም በብርጋዴር ጄኔራል በሃይሉ አሸኛኘት የነበረውን ሁኔታ አስመልክተን ያዘጋጀነው ስነ ስርዓት ላይ እናንተ በመገኘታችሁ ከልብ አመሰግናለሁ። ክብርት ሚኒስትርን እሸኛለሁ። ከልብ እናመሰግናለን። ዘግየት ቢሎም የአዲስ አበባ ብልጽግና ፓርቲ ኃላፊ
መለሰ አለሞ ይሄንን ጥሪ አክብረው መካከላችን ተገኝተዋልና ወታደራዊ ሰላምታ ታላቅ አክብሮቴ አቀርባለሁ። አባታችን ብርጋዴር ጄኔራል በሃይሉ በጣም የፍቅር ሰው ታታሪ እና በቃ በጣም ትሁት የሆነ ከሁሉም ጋር ከአዋቂ ከልጅ ጋር ከሁሉም ጋር አብሮ እኩል በቃ የሚሆን በጣም በተተና የተሞላ ጎበዝ ጀግና ግን በዛ ደግሞ የማይኮፈስ በጣም ትሁት የሆነ አባት ነው እና በጣም በፍቅር የተሞላ ነው ስል ማስተዋወሰው ህፃናት ሆነ አብዛኛው ጊዜ በጦርነት በአካባቢ ቆያልና ከዛ ሲመጣ ልጆች እንትን ወታደሮች ልጆች ነው የሚላቸው እና በጣም ፍቅሩ ይገርመኝ ነበር እንደም ልጅሆኛ አይገባኝም እንደኛ ልጆች ያለን እንዴት ከኛ ኢኩቫለንት እንደዛ ይላል እንደነበርና በቃ የሚያሳያቸው ፍቅር የሚያደርገው ነገር በእውነት ምንም ከኛ ያልተለያየ ነው የነበረው እና ወታደሮቹም በጣም እነሱም አባታችን እናታችን ይሉታል እሱ በቃ ኮምፕሊት ለነሱ ከወለዳቸው ልጅ ሁሉ ነው ትሪት የሚያደርጋቸው ፍቅር እንደሚላቸው እና ለኛም በጣም በፍቅር አሳድጎናል በተለይ በከመፈንቅለ መንግስት በኋላ እኛም ልጆች ሆነን ይያለ ባለንበት እድሜ በተለይ ታንሽ የመጨረሻው እድሜ 2 አመት እድሜ በነበረበት ጊዜ ከኛ ጋር አብሮ የመሆን እና አብሮ ከደም የማፋሰስ ጊዜ ነበረንና በዛ ጊዜ በጣም ከአባታችን ብዙ ነገር እንድናቅ በቅርበት እንድናቅ ከሱ ብዙ ነገር እንድንማር ሆነናል አባታችን ለእናታችን በጣም ትልቅ ሪስፔክት አለው በጣም እናታችን እሱ በሌለበት ጊዜ ብዙ ኃላፊነት ወስዳጆችን ልጆቻችንን በአሳድጋለች በማለት በጣም ለእናታችን ከፍተኛ የሆነ አክብሮት አለው በብዙ ነገር ዲሲሽን ልጆችን በተመለከተ ብዙ ጊዜ በቃ እናታችሁ ይብላ ጠገባችን ብትሆንም ካዘኑጭን በነበረችበት ሰዓት እናታችሁ ማወቅ አለባት ነው ሁሉንም የሚለው እና በጣም ለባለቤቱ ለእናታችን ጥሩ ሪስፔክት ያለው ነው እና እሱ በባህሪው በጣም ጠንቃቃ ጎበዝ ታታሪ ሰው ነውና ለኛ ልጆቹ ለዛ እንደወጣ ነው የሚፈልገው በብዙ ነገር በትምርታችን ላይ በብዙ ነገር ላይ ኮች ያረጋል ነበር ለጥና ሰዓታችን ነገሮችን ለማድረግ በጣም በቃ ታይሚንግ ላይ በጣም ፈንክቹዋል ነው ብዙ ነገሮችን በዛ ነገር በሱ መልኩ እንደወጣ ብዙ ለኛ ይጥር ነበር ለወንድሞች ታላቀቴም እሷን በጥሩ ሁኔታ ትምርቷን አጠናቃ ወጭም ደግሞ በከፍተኛ የትምህርት ውጤት አጠናቃ የከፍተኛ ደረጃ ትምህርቷን እዚህ ሁለተኛ ደረጃ ትምህርቷን ወደ ውጭ እንድትሄድም አሜሪካ ሄዳ እንድትማርም ይህንን ነገሮችን በጣም እገዛ ብዙ አድርጎላታል ለሁላችንም በቤተሰብም ለእኔም ራሱ በትምህርትም ከትምህርት በኋላ መጀመሪያ ትምህርት ጨርሼ ጆይን ያደረኩት እንትን ነው የኢትዮጵያ ኤሌክትሪካል ኮርፖሬሽን ነው ኤሌክትሪካል መሀንዲስ ነኝ እና በቃ በገባሁበት ጊዜ ብዙ ነገር ከአባቴ በጣም ክሎዝ ነበርኩኝ እና በሚያረጋቸው ነገሮች በጣም ነው የምከታተለው እና ሳላቆቃ ብዙ ነገር ያባቴን ባህሪ ወርሻለሁ ቤት ውስጥም ብዙ ነገር ሪስፖንሲቢሊቲ ተጠኛል ነገሮች እንዴት እንደማደርግ በጣም ስለሚከታተለኝ ኦልሞስት ኮቼ ነው ማለት ቻለው ሮል ሞዴል ነው ማለት ይችላልው ብዙ ነገር እንዴት ማድረግ እንዳለብኝ እንትን ላይ ስጋይድ ያረጋኝ ስለነበረ ስራዬን በመሰራበት ሰዓት በጣም በስራዬ ውጤታማ እንደሆነ ረድቶኛል ሌላው ነገር ደግሞ ብዙ ጊዜ ሳይት ወጣለሁኝ እና መጀመሪያ የተለያየ ሳይቶች ወጥቻለሁ እና ምንድነው መጀመሪያ እኔ በዛ ነገር ለመውጣት ሬዲ መሆን የመተማመን ነው የሚፈልገው ከዛ ግን በጣም ነው የሚያበረታኝ እንደውም በጣም ፕራድ ያደርጋል በቃ ጀግና የበረሃ ልጅ የኔ ልጅ ይላል በቃ እሱም በረሃ ስለሚወጣ እንደዛ በረሃ መውጣት ይሁን በጣም ነው ኢንካሬጅ የሚያደርገኝ እና ያ ነገር ረድቶኝ በጣም በስራዬም በፊልድ በመሰራቱ ስራው ውጤታማ እንደሆነ በራስ ሰልፍ ኮንፊደንስ እንዲኖረኝ ወመን ኢምፓወርመንት የሚባለው ላይ በቤት ባባቴን ያየሁት በጣም ኢምፓወርድ እንደሆነ በስራዬ ላይ በብዙ በስራ ኃላፊዎቼ ላይ በኢትዮጵያ ኤሌክትሪካል ኮርፖሬሽን በነበርኩበት በውጭ ባለሙያዎች ከፍተኛ ሪኮግኒሽን እንደውም አይ ቲንክ ከተወሰነ ዓመታት በፊት በኢትዮጵያ ቴሌቪዥን ባለራዩ አንስት የሚል ዘጋቢም ተቀርቦ ነበር ከሚኒስትሪ ኦፍ ዋተር ከውሃ መስኖና ኢነርጂ ሚኒስተርም የአመቱ በ2000 በፈረንጅ 17/2017 ላይ የአመቱ ምርጥ ሴት በሚል እንደሞይ ተወቅሬ ሽልማትም ተቀብያለሁ። የተለያዩ ነገሮች ሪኮግኒሽን አግኝቻለሁ። ግን ለዚህ ሁሉ ሰክሰስ በጣም አባቴ ትልቅ የእሱ ድርሻ አለው እና ምክንያቱም ብዙ ጊዜ የሚሰጠኝን በስራ ቦታ ኮመንቶች ወይም አስተያየቶች
ቤት ውስጥ ይያለ ባለቤቴ በሚላቸው ብዙ ባህሪ ሊታታ አይነት አንደገር ጀምሮ ይልቷል ስላባቴ መሸነፍ በቃ አይፈልግም አንደገር ከጀመረ መጨረስ ነው እና እኔ ብዙ በባህሪ ሳይትም ላይ በጣም ተባሪ ባል ነገር ብዙ ጊዜ አንደገር ከጀመርኩኝ ያን ነገር ሰክሰስፉሊ ሳልጨርስ በቃ አላቆምም እና በታተር ሪስፖንሲብል መሆን ይሄ ሁሉ ነገር ካራክተር ያባቴ ነው እና ለኛ የሱ ፍሬ ነን የሱ ውጤት ነን ይሄን ነገር ካባታችን አግኝተናል እላለሁ እና እሱ ለራሱ ሁሉ ጊዜ የሚደደሙ ነገራል አባቱ በጣም ለሱ ትልቅ ቦታ አላቸው እና ሁሌ አባቴ እያለ የሚላቸው የምትመራቸውን ሰዎች ትንሽ እያለ ልጅ እያለ ማለት ነው የምትመራቸውን ሰዎች ትንሽ ትልቅ ሳትል ዘመድ ባዳ ሳትል ሁሉንም በኩል አይነት አስተናግድ ለምትመራቸው ሰዎች በሁሉም በኩል ትሪክ አድርግ እንደውም ደግሞ ሰርተ ለፍተህ ላገኘው ገንዘብ ለራስህ አትውሰድ እና ምን ጊዜ ሆነ ተከተል በቃ ያባቴ ያለው ቢለው መርሁ ነው ቤት ሄደበት በቃ ይሄን ነገር ሲኖር እኔ ራሴ መስክር ነኝ አብሮት የሰሩት ሰዎች አቃሉ በጣም ሰው እንደዚህ በብሄሩ የባህደሬ ሰው እንደዚህ ያለው ሁሉም ነው እቤትኛ ልጆችም ያሉ የውጭም ሰው ማጥመቃሱ እውነት ለሆነ ነገር ነው ሁሉም ኩትሪት የሚያደርግ ነው ከራሱ የሆነ ነገር በፍጹም አትለፍ የተባለውን ነገር ልካሁን መጽሐፉ ላይ እንደጠቀሰው በእውነት ላይፍ የሚኖረው ያ ነው በፍጹም ከራሱ የሆነ ነገርን አልፎ የገንዘብ እንዲመሰድ አደርግም እኛም እንዳናደርግ በጣም ብዙ አስተምሮን አሳልፏል ይሄ ነው እንግዲህ ስለዚህ አባቴ ልል የምፈልገው በውጭ ብቻ ባለው ሳይሆን ቤት ውስጥም ልጆቹን በጥሩ ሁኔታ ሆነን መልካም ቦታ ላይ እንድንደርስ ትልቅ አስተዋጽኦ ያደረገልን መልካም አባት በውጭም በቤትም መልካም የሆነ ስብና ያለው ነው ብዬ ለመግለጽ ፈልጋለሁ እና ከዛ በመጨረሻ ቀደም ተገልጿል የእንትን ላይ በ2006 ላይ ታተመው ነበር የኢትዮጵያ ጠላት ማን ነው የሚለው ላይ እና እዛ ላይ ብዙ ነገሮችን ገልጿል እና በኢትዮጵያ ጠላት ማን ነው በሚለው ላይ በቃ ስለ አንድነት ስለ መተባበር ስለ እኩልነት በጣም ስለ ፍትህ ብዙ ኮንሰርን አለው እና በእኩልነት ሰው በብሔር በሃይማኖት መከፋፈል ባይኖር ምን ቢኖር ጠላት ምንድን ነው ቢሆን እዛ ላይ በቃ እንትን ይላል አንዱ የሰራው ላይ ሌላው ደግፎ ቢሄድ መተባበር ብዙ ነገሮችን ሜንሽን ያደርጋል እና እኔ ራሴ እሱም ሲያዘጋጅ አብሬው ጽሑፉ ላይ ሳተፍ ስለነበረ ብዙ ነገር ልማርች እያለሁ እና አብዛኛው እንደምክርም ደግሞ ለመጪው ትውልድ እያለ ነበር የሚለው እና በጣም ጥሩ ይብለ ተረካቢ ትውልድ ምን አይነት በቃ ትልቅ እሱ ብሩ የሆነ ኢትዮጵያን ነው ማየት የሚፈልገው በጣም በቃ ብሩና ትልቅ ኢትዮጵያ ነው የሚመኘው በጣም አገሩን የሚወድ ነው አገሩን በጣም ሰርቭ ማድረግ የሚወድ ነው ሌላም ሰው እንደዛው አገሩን ሰርቭ እንዲያደርግ ትልቅ ፍላጎት ስላለው ያ መጽሐፍ በጣም ጥሩ መጽሐፍ ነው እንግዲህ ባጭር ትንሽ እንትን ስለነበረ በ2006 ላይ ወዲያው አልቋል ሁለተኛ የተወሰነ ማሻሻያ እየተደረገ ሊወጣ ባለበት ሰዓት ነው ህይወቱ ያለፈው እንግዲህ እግዚአብሔር ይረዳናል እኛ እሱ ያዘጋጀው ነው የሁለተኛውንም ለማሳተምና ለማድረስ እንሞክራለን ሌላ በመጨረሻ ማስፈልገው አባታችን በመንፈሳዊ ህይወቱ በጣም እግዚአብሔርን የሚወድ እግዚአብሔርን የሚፈራ በጣም ዴዲኬትድ የሆነ ሰው ቅን መልካም ያውቱት ብያለሁ እና በቃ እግዚአብሔር አሁንም ብለው እግዚአብሔር እሱ የሄደው ወደሚወደው አባቱ ነው እና ደግሞ በጣም የምስጋና ሰው ነው በምንም አይነት ሁኔታ ላይ በየትኛውም ነገር ይሁን አሁን መጨረሻ ህይወቱ ሊያልፍ እንኳን ሆስፒታል ተኝቶ እያለ ሲያመው የሚናገረው የነበረው በቃ ክብር ጌታ ሃሌሉያ እንጂ ምንም እንዲህ ሌላ እንትን ወርድ አያወጣውም በጣም የምስጋና ሰው ነው ስለዚህ ወደሚወደው አምላኩ ይሄዳል እኛ ሁሉ ጊዜ እንወደዋለን ሚስ እናደርገዋለን እናከብረዋለን ይህንን ነው ማለት ምለው እና በዚህ ደግሞ ቀጣሚ ይህን ሜሞሪያል እንዳዘጋጃችሁላችሁ የመከላከያ ሰራዊት የአረር ጦር አካዳሚ የቀድሞ ጦር ክፍል ባደረጎች የቤተሰብ አባላት ሁላችሁም በጣም በጣም በቤተሰብ ላመሰግን ወዳለሁኝ እንዲሁም የተገኛችሁ ከፍተኛ የስራ አመራሮችም በጣም ከልብ አመሰግናለሁኝ ዜስትልኝ ቀደም ጀግና ልጅ ጀግና ነው ያለው የባለሙያ ልጅ ሙያተኛም ሆነዋል በተለይ እንደዚህ የሰው ጥላቻና ከፍቅር ያቀ ስሜት በነዋይ ላይ ያተኮረን ስራ ከመስራት ራስን ለማቀብ ከአባት መማር ትልቅ ነገር ነው እና ይህንን እውቀት አግኝተው ዛሬ በአባቶ መዘክር ላይ ይህ በመደረጉ ለእርሶም ለቤተሰቦም እንኳን ደስ ያላችሁ ሆናል ቀጥዬ ክቡር ፕሮፌሰር በየነ ጴጥሮስን በዚሁ አስተያየት ላይ ወዳጅ ነበሩና አብሮ አደግም ይመስልኛልና ማን ይመስክር የሚለውን በምሳሌ ሳይሆን በተግባር እናረጋግጣለን
ለሳቸው ጊዜውን ሰጣለው አመሰግናለሁ። ወዴ የተከበራችሁ የብርጋዴር ጄኔራል በሃይሉ የስራ ባልደረቦች፣ አዛዦች፣ የጦር አዛዦች፣ በስሩም ኢትዮጵያ ሀገራችንን ስታገለግሉ የነበራችሁ የሰራዊቱ አባላት፣ ለዚህ አይነት ሁኔታ እንግዲህ ምክንያት ያስፈልጋል ጊዜ ለመገናኘት እና ለሱ በተመረጠለት ምክንያት ዛሬ ከማከላችን በመለየቱ ተገናኝተናል። እኔ ብርጋዴር ጄኔራል በሃይሉን የማቀው የቤተሰባችን በኩር ልጅ የወርቄ ኬሚሶ ባለቤት በመሆኑ አግባብ ነው። የታላቅና ታናሽ ልጆች ነን። እሷ ጋር ከባለቤቱ ወርቄ ጋር እስከዛሬ ለደረስኩበት የህይወት ተሞክሮ ሁሉ በእሷ ድጋፍ በብዙ መልክ ተደርጎልኝ አብረን ያደግ ነው። ትምህርት ቤት በተወለድበት አካባቢ ባልነበረበት ጥሩ መንገድ ሄደን በእሷ ላይ አደራው ተጥሎ የትምህርቴን ጉዳይ ተከታትላ የረዳችኝ ታላቅ እህቴ ናት። ጄኔራል በሃይሉ በተፈጥሮ ባላገር አድጎ ትንሽ ትምህርት ቀሰመ። ወጣት በ1950ዎቹ 40ዎቹ እስከ 60ዎቹም አጋማሽ የፊውዳሉ ስርዓት በህዝባችን ላይ በተራ ገበሬው ላይ ሲያደርስ የነበሩት በደሎች የቆረቆረውና የመልከኛው ስርዓት መውደቅ አለበት ብሎ ገና ከልጅነቱ የወሰነ ሰው። ይህንን ከባላገር የወጣን ሁሉ የምንጋራው ትንሽ አናችን ሲገለጥ ለምን ይሆናል? የሰው ልጅ እኩል አይደለም ወይ? ይህ ሁሉ በደል ለምን ይፈጸማል? አንድ ቀን መቀየር አለብን ይህንን ሁኔታ የሚለው በውስጣችን የነደነበረው እሳት ከአንዱ በሌላው ይለያልና በጄኔራል በሃይሉ ውስጥ የተተከለው ገና በልጅነቱ ነው። ለዚህ ለመብቃት ከሁሉም ነገር በላይ ትምህርት መማርና ራስን ማብቃት ማዘጋጀት እንደሚያስፈልግ አምኖ ነው ገና በልጅነቱ ከወላጅ አባቱ ፈቃድም ውጪ ትምህርት ለመማር ወደ ወረዳ ከተማ ጠፍቶ ሄደው። አስፈቅዶም አይደለም፣ በባላገር ልጅ በጣም ውድ ነው። ያገለግላል ቤተሰቡ፣ ከብቶች ያግዳል፣ እርሻ ውስጥ። ስለዚህ ትምህርት ቤት መስደድ ከሳራ ተደርጎ በሚታይበት ጊዜ ወደ ትምህርት ዓለም ለመግባት የቻለ ሰው ነው። ከውስጡ ጥሪ ነበረው፣ ይህ ስርዓት መለወጥ አለበት። ለመለወጥ ደግሞ ራሳቸውን ያዘጋጁ ልጆች መፈጠር አለባቸው የምለው ውስጡ ያለው አገራችን ውስጥ ለውጥ ማምጣት ራዕዩ ገና በልጅነቱ የጀመረው ነው። የዚህ አይነት ምሳሌዎች አልፎ አልፎ አሉ። እኔ ወላጅ አባቴ እንደዚሁ በልጅነት ከጣሊያን ተወለደ። በኋላ ወደ ጉርምስና ገደማ ነው የአካባቢው አስተዳዳሪዎቹና ደግሞ ከነሱ ጋር ጉዳይ የሚያስፈጽመው ፖሊሱ ምኑ ዘውትር አንተ ቤተኛ ነው እየተባለ የመታሰር መፈታት፣ ሌላ ሌላም ችግሮች የነበሩባቸው ሰው ነበሩ የኔ ወላጅ አባት። ስለዚህ እኔ የመንግስት
ወታደር ቢሆን ማን ነው እኔ እንደዚህ የሚያንገላታኝ ብሎ ከ400 በላይ ኪሎ ሜትር ትራንስፖርት ባልነበረበት ዘመን አዲስ አበባ መጥቶ ክብር ዘበኛ የተቀጠረ ይሄን አባት ማለት ነው። ስለዚህ የዚህ አይነት የአካባቢውን በደል መቋቋም የማይቻላቸው በተፈጥሮ ስጦታ ያላቸው ሰዎችስ ብርጋዴር ጄኔራል በሃይሉ የሚመደብ ሰው ነው። እንግዲህ ብዙ ጊዜዎች አለፉና እኛም አድገን እኔም የዚያው መፍትሄ እዚህ ሀገር ነው መፈለግ ያለበት ነው የሚል አቋም በትምህርት ዓለሜ ባሳለፍኩበት ሁሉ ንቃቴ እየጨመረ ሄደ። ወደ ሥራ ዓለሙም ገብቼ ራስን አዋቂ ከሆንኩበት ጀምሮ በፖለቲካዊ እንቅስቃሴ ውስጥ መግባት እድል ገጠመኝ እና በዚህ ሂደትም ከጀነራል በሃይሉ ጋር እሱ በጦር ውሎ ቆይቶ ምን ብሎ በዚያም በዚህም አንዳንዴ አሰባበርክ ተብሎ ይታሰራል ይወጣል ሌላም እኔ እስከማውቀው እህታችንን አግብቶ ሶስት ተከታታይ ጊዜዎች እየታሰረ መፈታቱን አስታውሳለሁ። እና እኛ ስንቀማ ከበሉ ከእስራቱ ሁሉ በጣም አደገኛ የነበረው በ81 መተብረት ጀነራሎች መፈንቅለ መንግስት ሞከሩ ተብሎ በነበረው ጊዜ እሱ የመጀመሪያው ዙሮቹ ተገደሉ። በሁለተኛው ዙር አሁን የታላቁ ቤተ መንግስት በሚባለው ውስጥ ታስሮ የፍርድ ችሎቱም እዚያው ሆኖ በብዙ መንገድ ችሎቱ ውስጥ መቀመጥ በቅቻለሁ። የዚያን የፍርዱን ሂደት ለመከታተል ማለት ነው። ከመቼ መቼ ሞት ተፈርዶ የባህሉ ጉዳይ ያልቀለታል የሚል ስጋት ነበረን። እንግዲህ ተፈጥሮ ቀያየረው ሁኔታውን ተፈታ። ከዚያ በኋላ አንድ በጣም ልቤን የሚነካው ታናሽ ወንድሜ ኮሎኔል በዛብህ በዚያን ጊዜ በሻቢያ እጅ ነው የነበረ እና እሱም በ84 ዓመተ ምህረት ታህሳስ ወር ገደማ ተፈታ። ጀነራል በሃይሉም ከዚህ በጣም አደገኛ ከሆነው ሁኔታ እሱም ተፈታ። እኔ ደግሞ ትምህርት ሚኒስቴር ውስጥ ኃላፊነት ውስጥ ነበርኩና ሁለቱንም እዣቸው አገር ቤት ሄዱ፣ ወደ የተወለዱበት አካባቢ ማለት ነው። በዚያን ጊዜ ህዝቡ የነበረው ያሳይ የነበረው ፍቅር ሆይ ብሎ ወጥቶ ስንትና ስንት ኪሎ ሜትር ሄዶ አጅቦ የሚሄደው ያሁኑ ስሜት ሳይ አይ በሃይሉም ሆነ በዛብህ በከንቱ አይደለም መስዋዕትነት የከፈሉት ለካስ በህዝብ ልብ ውስጥ ማለት እና ይህንም ስናገር በመኪና እጃቸው በመሄደበት ጊዜ ሁለቱም ያወጋሉ ያወራሉ። ይህም ያወሩት እርስታቸው አሁን የተሻለ ኑሮ መስርተን እንዲሆነን አይደለም፣ የኢትዮጵያ ጉዳይ ነው። የኢትዮጵያ ጉዳይ ዘላቂ መፍትሄ አላገኘም። እስኪ ምንድን ነው መደረግ ያለበት? በዚያብ ለዚህ መላ መፈለግ ጀነራል በሃይሉ እንዴት ነው የምናገሩት? ያ ሁሉ መስዋዕትነት የተከፈሉበት አይቀጦ ቅጣት የገሬን አይተተቀጠ አይነት ሁሉ እርምጃ እየተወሰደ የኢትዮጵያን ሁኔታ ለማስተካከል ምንድን ነው መደረግ ያለበት የሚለውን መላልሰው ስነጋገሩ በሚሰማበት ጊዜ በእውነቱ ይሄ የሀረር ጦር አካዳሚ የሚባለውም ምንድን ነው የአየር ኃይል ስልጠና የሚባለውም ምን አይነት የኢትዮጵያዊነት ፍቅር በእነዚህ ወገኖች ውስጥ እያሰረጸ ነው ለአገልግሎት ቢሰዳቸው የምለው ይሄ ምን በጎበገው ኢትዮጵያዊነት በክፉም በደጉም በመስዋዕትነቱም እየተሞተም እስራቱም የሁሉ ያለ እና ያ ነገር በአሁኑ ጊዜ የደበዘዘ መስሎ ሲታየኝ እረፍት ነሳኛል።
ምንድን ነው? ያ የሰለጠኑበት ተቋማት ውስጥ ይሰጠ ነበረው ኮትኩቶ ለሀገር ምን ሉዓላዊነትና ክብር የማስከበሩ ምን በጎፈገው ስሜት ለምንድን ነው በዚህ ዘመን የጠፋው? እኔ ተሟጦ ጠፍቷል አልልም፣ ግን በዛ ደረጃ ሲንጸባረቅ አላይም። ለዚህም ትንሿንም ትልቋንም ተልቆ የምትታለፈዋም ሁሉ በየጊዜው ጊዜ እየጠበቀች ችግር ሆና መፍትሄ እያጣን መቸገራችንን እግረ መንገዴን እንዲያው ለማመላከት ምንድን ነው ከዚህ ቀደም ብለው ለኢትዮጵያ ከቆሙትና ኢትዮጵያን ለሉዓላዊነት ለማስከበር ያሉ መስዋዕትነት የከፈለው አንድ ትውልድ ሌላ ደግሞ እንደው ዝም ብሎ ተራ በተራ እንደ ድራማ ከአንዱ ወደ ሌላ እየተላለፈ የሚሄድ ሁኔታ በሀገራችን ለምንድን ነው ተፈጥሮ ያለው የሚለው ያሳስበኛል። እንግዲህ መጨረሻ ላይ እንደው ስለ ጄኔራል በሃይሉ ማንሳት የምፈልገው በዚህ ሁሉ ግንኙነታችን የእሱ የሚገርመኝ ሰብአዊነቱ ነው። ሰብአዊነቱ ይህንን ህብረተሰብ ውስጥ ያለውን ጉድለቶች በድፍረት እናገራል። ለምሳሌ ሴቶችን በብቃት ስለማናሳትፍ ነው ይሄ ሀገር ዝም ብሎ ወደኋላ ወደፊት እንትን መድር ብሎ ማሄደው። ከህዝቡ ከዋሌው ከነዋሪ ህዝብ ከግማሽ ቢሆኑ ከዛስ የሚበልጡ ነው ይመስሉኝ። ለምንድን ነው እነሱ በሙሉ ማናሳትፋቸው? ማድ ቤት ውስጥ እነሱ ሲሰሩ እኛ ወንዶቹ ቁጭ ብለው ለምንድን ነው እንትን የሚለው? እና አስተዋጽኦአችን እኩል አይደለም። ይህንን ደጋግሞ ያነሳል። ያንን ቅድም ማን ነው የኢትዮጵያ ጠላት የምለውን መጽሐፉን የጻፈን ጊዜ ደጋግሜ አይቼዋለሁ። ጄኔራል በሃይሉ አንተ በሙያ አካባቢ አትኩር እስቲ፣ ሌሎቹ እሱ ኢኮኖሚን መሄድ አቆም ነው ይህን ነገር ካለ በደንብ ማሳደግ እኮ ይቻላል። ይህንን ሀገር ኢኮኖሚ አሳድጎ ይችን ሀገር ከድህነት አውጣት ይቻላል ብሎ ነው መጀመሪያ መጽሐፉን ድራፍት ያደረገው። ኋላ ነው አርዕስቷን ትንሽ ቀየር እንዲያደርግ የተመካከር ነው። እስከዛ ብሎ ድረስ ይሄዳል። የዚህ ነገር ይህን ነገር ከድህነት አውጣት ይቻላል፣ አመራር ነው ያስፈልገው የምለው ቆራጥነቱ ሁሉ ጊዜ ይገርመኝ ነበር። በተለይ በሴቶች እኩልነት ዙሪያ ያለው በጣም ግንዛቤ ይገርመኝ ነበር። እና ሰብአዊነቱን ለምሳሌ እንደምሳ መጥቀስ የሚቻለው እቺ ቅድም የተጠቀሰች ሊያ ላቭ ኢን አክሽን፣ እንወዳለን ይሄን ነገር እንወዳለን ይሄን ህዝብ ይሄ በተግባር መሆን አለበት ብሎ ነው እቺን አርስት ላቭ ኢን አክሽን ኢትዮጵያ የምትል የእርዳታ ሰጪ የሆነች ድርጅት አቋቋመ። ያንን ያቋቋመው መቼ ነው? እናት ሀገር በፈተናዋ ቀን እንደገና በዚህ በባድሜ ጦርነት ምክንያት እሱም ጄኔራል ተስፋዬንም ይዘያቸዋለሁ ተጠርተው መጥተው ያንን ስርዓት ባስያዙበት ጊዜ በዛች መካከል ነው እቺ ሀሳብ የመጣችለት። በጡረታ አቅሙ እቺን አቋቋመ። አንድ መንግስታዊ ያለ ድርጅት ለማቋቋም ገንዘብ ያስፈልጋል። እንዲሁ በነፃ አይደለም፣ ይከፈልም አለው። ያንን ሁሉ አለው ያለችን ያጠራቅማትን አለው። እኛ ህዝባችን መርዳት አለብን። ሁሉም በየፊናው ይሄም ፍቅር በተግባር የምል ያርሱ እንትን ስያሜው ራሱ ገርም ነው። እና ይህንን ብሎቱ በእጅጉ ማደንቅለት ነው። መጨረሻም የጄኔራል በሃይሉ የሀገር ፍቅሩ የህዝብ ፍቅሩ በጣም እንትን ብሎ ገኖ ወጥቶ ያየሁት በማህበራዊ እንትን ከአንድ ሶስት ወር ነው ሁለት ወር በፊት ሶስት ወር ገደማ አሜሪካ ነገር ሆስፒታል ውስጥ እየታከመ ቆይቶ እሺ ትንሽ ወርተ አገግም ተብሎ በወጣበት መካከል ኢትዮጵያ ሀገርን ተመልሼ ሳላይ ህይወቴ ያልፍ ብሎ መጣ።
ለብቻው አሮፕላን ተሳፍሮ መሄድ እንኳን በሚያስፈራበት ጊዜ አይችልም ካንዱ ተርሚናል ሌላ ተርሚናል ተንቀሳቅሶ ምንም አቁም እየደከመ ነው በሽታው እየበረታበት ነው ግን እኔ ያገግም ሲባል እኔ ኢትዮጵያ ሀገሬ ነው ሳላይ የፈለገው ነገር እና ህመሙ እንግዲህ ብዙም እንደማያቆየው አያውቀዋል ግን ኢትዮጵያ መሄድ አለብኝ ብሎ መጣ እህቱ ማለ ታላቅ ልጁ ትንሽ ህፃን አላት ያኔ ዲዛይኑ የመጣችው እሱን መንገድ ላይ ወድቆ ይቀርብኛል ብላ እዚህም መጥቶ እንደፈራ ነው በትንሽ ነገር ለሞ ታመመብን እዚያን ጊዜ ክቡር ጄኔራሎች ጓደኞቹ ሁሉ ተሯሩጣችሁ ጦር ኃይሎች ሆስፒታል እንድገባ ማረጋችሁን አስታውሳለሁ የዚህ ጊዜ ያሁኑ ጄኔራል አይደለም እሱ የቀድሞው ሰራዊት ነው ተባለ እንዴ ጄኔራል በሃይሉ እኮ የቁርጥ ቀን ልጅ ነው ሲፈለጉ እኮ ጡረታ አጋለበትም ተመልሶ መጥቶ አገሪቱን አገልግሏል ምን ማለት ነው የምለውን እኔም በመስመሬ አንዳንዶቹን ለምንድን ነው የሚሆነው ለማረም ሞከር እና ታመመ ደግነቱ ተሻለው ተሻለው ደግሞ እንዴ እዛ የህክምና ቀጠሮ ሊደርስብኝ ነው አለና በሶስት ወር አራት ቀን ውስጥ ደግሞ ተመልሰው ወደ አሜሪካ እና የዚህ አይነት በእውነቱ የሀገር ፍቅርና ለዓላማ ቆርጦ መንቀሳቀስ ሰብአዊነት ያለው እና ሀገር ውስጥ ያለውን ችግሮች ለመፍታት ይቻላል ብሎ እድል ባያገኝም ቆርጦ የሚመክር ወገናችን ነው ጄኔራል በሃይሉ እና ከእሱ ጋር በመዛመዳችን አብረን በመኖራችንም ትልቅ በህይወታችን ለውጥ አይተናል። እኔን በፖለቲካ ህይወቴ አሜሪካ ነገር በየጊዜው ሄዳለሁ። ምን ማህበረሰቡን በማደራጀት ድጋፍ እንዲሰጡ በማድረግ ያደረግልኝ የነበረው ሁሉ ትውስታ የማረሳው ነው። እንግዲህ ይህንን የሚወደውን ወንድማችንን ነፍሱን በአጸደ ገነት እንዲያስቀምጥ ጸሎቴ ነው። እንግዲህ ለዚህ የተሰበሰባችሁት ሁሉ እኔ በቤተሰብ ስሞኜ ነው የምናገረው። በነገራችን ላይ በመላው ቤተሰብ ስሞኜ ነው፣ በራሴ ብቻ አይደለም። አመሰግናለሁ ለዚህ ስላከበራችሁትና ስላከበራችሁት። እጅግ አድርገን እናመሰግናለን። ፕሮፌሰር በየነ ጴጥሮስ እንደሚባለው ጀግናው ወንድማቸው ኮሎኔል በዛብህ ጴጥሮስን ማን ሊዘነጋ ይችላል? በእውነት አንድ ጊዜ ሁኔታው ታውቆ በክብር በፍቅር በሰላም በአንድነት የህይወት ጉዟችን ይህን ይመስላል። ለዚህ ህይወት ነፃነትና ሰላም ያጎናጸፉን እነዚህ ናቸው ብለን የምናከብርበት ጊዜ እንደሚመጣ ተስፋ አድርጋለሁኝ። ክቡር ፕሮፌሰር ለርሰም ታላቅ አክብሮት አለኝ፣ አመሰግናለሁ። ቀጥለን ብርጌዲየር ጄኔራል ሀየሎም ገብረስላሴ እንጋብዛለሁኝ። የተሰጣችሁን ጊዜ እንደምትጠቀሙ ተስፋ አድርጋለሁኝ። እናንተም ታዳሚዎች ቢያንስ ወደ ጉሮሮ የሚወርደው ውሃ ስላለ እሱን እየተጎነጫችሁ ብጠብቁን በጣም ደስ ይለኛል። ጄኔራል ሀየሎም ገብረስላሴ እንግዲህ በሰራዊት ውስጥ የተደበቁ ሰው ናቸው። ብዙም ታይቶ አይታወቁም ስላለ እኔ ደግሞ እኛ ሀየሎም እየመሰሉኝ በህይወት ከየት መጡ? አመሰግናለሁ። ቀጥለው የብርጋዴር ጄኔራል በሃይሉ ቤተሰቦች፣ ክብርት ሚኒስቴር፣ ክቡራን ጄኔራሎች፣ እንደዚሁም ብርጋዴር ጄኔራል በሃይሉ ክንዴን ለማስታወስ በዚህ አዳራሽ ውስጥ የተገኛችሁ ሰዎች ሁላችሁም እዚህ በመገኘታችሁ በብርጋዴር ጄኔራል በሃይሉ ክንዴ ስም
ስጋናዬን አቀርባለሁኝ። በመቀጠል በእኔ ንግግር ላይ ብርጋዴር ጄኔራል ካልተናገር ማዕረጉን አለማክበሬ እንዳልሆነ እንድትገነዘቡልኝ ይፈልጋለሁ። ምክንያቱም እኔ የማደርገው ንግግር በቀዳማዊ ኃይለ ሥላሴ ጦር አካዳሚ ከ1956 ዓ ም እስከ 1959 ዓ ም መጀመሪያ ድረስ እጭ መኮንን በነበረበት ጊዜ ስለነበረኝ ትውስታ እንደሆነ እንድትገነዘቡልኝ ይፈልጋለሁ። ስለዚህ ንግግሬን ብጀምረው አንድ እንግሊዛዊ ደራሲ ጻፈውን በመጀመርና በመጨረሻም እሱን ጠቅሼ ነው ንግግሬን ማጠቃለው። ይህ እንግሊዛዊ ደራሲ ቶማስ ካርላይል ይባላል። ንግግሩ ይጠቅሳለሁ። ትልቅ ሰው ለበታቾቹ በሚያሳየው ከበሬታ ትልቅነቱን ያሳያል። የጥቅሱ መጨረሻ ብርጋዴር ጄኔራል በሃይሉ በእጩ መኮንንነት በቀዳማዊ ኃይለ ሥላሴ የጦር አካዳሚ በገባበት ጊዜ አብረውት በራስ ዳርጌ ሁለተኛ ደረጃ ትምህርት ቤት ሲማሩ ከነበሩት ጓደኞቹ ጋር በ1956 ዓ ም መስከረም ወር ላይ ወደ ሐረር የጦር አካዳሚ ገባ። በአልፋቤቲካል ኦርደር ወይም ደግሞ በፊደል ተራ ስም ቅደም ተከተል መሰረት የእጩ መኮንንነት ቁጥር እኛ ጂሲ ነምበር እንለዋለን። የእጩ መኮንንነት ቁጥር 345 በመያዝ ከኢትዮጵያውያን፣ ከናይጄሪያውያን፣ ከደቡብ አፍሪካውያን ጋር በመሆን ያንን ታላቅና አድካሚ የትምህርት ክፍለ ጊዜ ጀመረ። እኔ በዚህ የሶስት ዓመት የአካዳሚክስ እና የወታደራዊ ትምህርት የተካሄደውን ለመዘርዘር አልሻ፣ ምክንያቱም ነገሩ ሊራዘም ይችላል እና ስለዚህ ትውስታዎችን ሊቀሰቅሱ የሚችሉ ወታደራዊ እንቅስቃሴዎች ላይ በኃይሉ ያሳየ የነበራቸው የነበሩትን ጠባዮቹን፣ ምግባሮቹን እነዚህ ብቻ በማትኮር እወሰናለሁ። በቀዳማዊ ኃይለ ሥላሴ የጦር አካዳሚ በየዓመቱ በሚደረግ የሩጫ ውድድር የስፖርት ልብስ ተለብሶ ከቀዳማዊ ኃይለ ሥላሴ የጦር አካዳሚ ግቢ በመነሳት በቀለዳምባ፣ በአፖስቶ ብልኮ፣ በሐኪም ጋራ አሁን ሬዲዮ ጣቢያ ባለበት ማለት ነው፣ በዛ ዞሮ ጋራ ጋራውን በመሮጥ አሁን ምስራቅ እዝ እየተባለ በሚጠራው ወደ ቀኝ በመተው ዞሮ ወደ ቀዳማዊ ኃይለ ሥላሴ የጦር አካዳሚ ግቢ የሚደረግ የሩጫ ውድድር ነው። ምንም እንኳ ይሄ ውድድር የሚደረግ በስፖርት ልብስ ቢሆንም ለብዙዎቻችን ከፍተኛ የሆነ የአካል ድክመት ያስከትልብን ስለነበረ አብዛኛዎቻችን ጉልበታችን አልቆ ሜዳ ላይ ወድቀን በምንፈራፈርበት ጊዜ በሃይሉ ክንዴ ወደ እያንዳንዳችን ጠጋ ይልና ያንን የሚታወቅበትን ፈገግታ በማሳየት አንድ የታወቀች ስድብ አለችው፣ ተነስ አንተ ቀፈታም ይልና ሁላችንም አንሳስቶ ወደሚቀጥለው ፕሮግራም እንድንጓዝ ያደርገናል። ሁለተኛ የበሃይሉ ክንዴ መገለጫው 20 ኪሎ ግራም የሚመዝን ወታደራዊ ትጥቅ የታከለበት ሀገር ሰዓት ወይም ሻንጣ ተሸክመን የብረት ባርኔጣ አድርገን ኤምዋን ይዘን ከሐረማያ በመነሳት ወይም ደግሞ አንዳንድ ጊዜም ከቢሲዲሞ በመነሳት ወደ ካምፑ የሚደረግ የ12 ኪሎ ሜትር ሩጫ ነበረ። ይሄ ሩጫ ዳገት ቁልቁለት ይበዛበት ስለነበረ ወደ ካምፑ ከገባን በኋላ እንኳን በካምፑ ውስጥ ያለውን መሰናክል ልናልፍና እንዲሁ ገብቶ በግቢ ውስጥ ያለውን ትንፋሽ እየተነፈሱ እረፍት ማድረግ እንኳን የሚያስችል ሁኔታ አልነበረም። ሁሉም ሰው ይወድቃል፣ ተዝለፍቆ ይወድቃል። አሁንም በኃይሉ ክንዴ ይመጣል።
አንተ ወድቀሃል አሁን ይሄኔ ፓስቲ ግመት ብትባል ትሮጥ ነበር አይደለም ይላል እንደዚህ አይነት ያብረታታል ሁለት ሁላችንም ተረስተን የጀምረነው የነበረውን የመሰናክል ኮርስ እናካሄዳለን በአካዳሚ ውስጥ የሚካሄደው የሶስት አመት ስልጠና የተለያዩ ወታደራዊ ስልቶች ያሉትን ኤክሰርሳይሶች ይደረጋሉ ከነዚህ ኤክሰርሳይሶች አንዱ በሳንፊል በሚባል አካባቢ ይሆን ከቢሲዲሞ በስተደቡብ ምዕራብ አካባቢ የሚገኝ ከፍተኛ መሬት ላይ የመከላከል ውጊያ ይካሄዳል። በዚህ ውጊያ ላይ በዚህ ልምምድ ላይ በአጋጣሚ የሶማሌ ጦርነት ይካሄድበት የነበረ ጊዜ ስለሆነ እንኳን አካፋና ዶማ ይዘን ያለን የመከላከያ ምሽግ ድንቆፍርና ጉልበታችን አልቆ ወድቀን በምንፈራፈርበት ጊዜ አሁንም በሃይሉ ክንደ መጥቶ የማበረታቻ ቃላት ሰንዝሮ ያንን ኤክሰርሳይዝ በተሟላ ሁኔታ እንድፈጽም ያደርገን ነበረ። እንደውም በዚህ ጊዜ አንድ ትዝ የሚለኝ መከላከያ ምሽግ ሲቆፍር ሁላችሁም እንደምታውቁት ምሽጉ ይቆፈራል። የመገናኛ ቦይ ይቆፈራል። ፓራፔት ይደረግበታል። ይሄ ሁሉ አሟልተን እንድንሰራ ነበር የሚፈለገው። ነገር ግን ብዙዎቻችን ከአካል መድከም የተነሳ ደግሞ አካፋና ዶማ ማንዳውቆ መሳሪያ ስለነበረ ለብዙዎቻችን ማለት ነው የተሰጠን ግዳጅ አሟልተን ለመፈጸም በጣም እንቸገር ነበር። አሁንም በኃይሉ በዚህ ጥሩ ምሳሌ ሆኖ የተሟላ ምሽግ ሰርቶ የሁላችንም ምሳሌ ሆኖ ከያለንበት ተሰብስበን የሽም ምሽግ እንድናይ የተደረገበት ጊዜ ትዝ ይለኛል። ሌላው በከፍተኛ ደረጃ እንዳደንቀው ያደርገኝ በሶስተኛው አመት መጨረሻ ላይ አሁንም ሙሉ ትጥቅ አድርገን የስድስት ቀን ሙሉ ወታደራዊ እንቅስቃሴዎችን እያደረገን ከሐረር በመነሳት በሐረማያ በቀርሳ በደልም በደልም ማነው በቀርሳ በኩርፋጨሌ እና በጋራ ሙለታ ከዛ ወደ ሄርናና ወደ ሁርሶ የሚደረግ የእግር ጉዞ አለ። ይህ የእግር ጉዞና ወታደራዊ እንቅስቃሴ ዝናብ በበዛበት ዳገት ቁልቁለት ባለበት አንዳንድ ጊዜ ምልም ያለ ገደል እንዳቋርጥበት ሁኔታ ስለነበረ ይህንን ሁሉ አቋርጠን ለግዳጃችን ለመፈጸም የጠብቀን የነበረ የመንፈሰ ቆራጥነት ይሄ ነው የሚባል አለ። በዚህ ጊዜ ሁላችንም የልጅነት መንፈስ ቢሆን የአካል ደካማነት ቢሆን ሲያጠቃን በኃይሉ እየሳቀ መጥቶ የሚሰጠን የማበረታቻ ምክር ይሄ ነው የሚባል አለ። በዚህ ኤክሰርሳይዝ ውስጥ በሁለተኛው ቀን ይመስለኛል ወደ ካምፕ ደርሰን ቆጠራ ሲደረግ ሶስት ናይጄሪያና ሁለት ኢትዮጵያውያን ይጠፋሉ። ሁላችንም እዛ ደርሰን ሻይ መጠጣት ምግብ መብላት ነው የሚታየን የነበረ። ከዛ አልፎ መተኛት ነው የምንፈልገው የነበረ። ግን ቆጠራ ተደርጎ እነዚህ ሁለት ሰዎች ሲጠፉ እነዚህ አምስት ሰዎች ሲጠፉ አሰልጣኞቻችን ይመጡና ተነሱ እንፈልጓቸው ይላሉ። ማንንም ፈቃደኛ አልነበረ ማንንም። አሁንም በተለመደው ቁራጭነቱ በተለመደው ለመስዋዕት ለመክፈል ያለው ዝግጅነት በኃይሉን ያነሳሳና ተነስቶ እናንተ ልጆች ነኝ ሰዎች ጅብ እንዲወላችሁ ነው እንደምትፈልጉት ነው እንዲል እንጂ ይላል። አሁንም ዝም በመጨረሻ አንድ እንዳሻው በአለም የሚባል አጠገቡ ስለነበረ ይጎትተውና ይዞት ይሄዳል። በ11 ሰዓት ይሄዱ ከሌሊቱ በ5 ሰዓት ነው እዛ ደረሱት። እና ቆጠራ ሲደረግ አሁን የሰው ኃይሉ ሙሉ ነው። ግን እኛ በዛ ጊዜ እንቅልፍ ወስዶን ሁላችንም ደግሞን ተኝተናል። በማግስቱ አስተማሪዎቻችን የዚህን ሰው በተለይም ደግሞ የበሃይሉን ድርጊት ለሰው የሚሰጠው ከበሬታ ለሰው የሚሰጠው መስዋዕትነት ይህን ጠቅሰው ሰፋ ያለ ንግግር እንዳደረጉልን አስታውሳለሁ። በጥቅሉ በኃይሉ አሁን ቀደም ሲል ከኔ በፊት ሲነገሩ እንደነበሩ ስለምግባሮቹ
ስለ መስዋዕትነቱ ስለ ሰው ወዳጅነቱ ስለ ቆራጥነቱ ሲነገሩት የነበረው ሁሉ የማጋነን አይደለም እነተኛ ታሪኩ ናቸው እነተኛ ታሪኩ ናቸው ከዛም በኋላ አካዳሚው ውስጥ ከጨረስንበት እለት ድረስ ከማንኛችም ጋራ በታላቅ ፍቅር ይኖር ይኖርና በመጨረሻ ለመመረቅ ይችላል አንድ ንጹህ ኢትዮጵያ ነው ስለዚህ አሁን ከኔም ቀጥሎ ቢሆን ስለ በሃይሉ የሚነገሩ ነገሮች ቢኖሩ ቀደም ሲል በጠቀስኩላችሁና አሁንም በሚደግምላችሁ ጋር ጥቅስ ንግግሬን አቆማለሁ ቶማስ ካርላይል ያለውን ነው የምደግምላችሁ ትልቅ ሰው ለበታቾቹ በሚያሳየው ከበሬታ ትልቅነቱን ያሳያል ይሄ በሃይሉ ነው ሌላ አይደለም አመሰግናለሁ። አመሰግናለን ብርጋዴር ጄኔራል ሀየላው ገብረስላሴ። ቅድም እንዳልኩት ሀየላው ምን በወያኔ ዘመነ መንግስት አመራር ውስጥ ተቀርጾ ስለነበረ ጄኔራልንም ብዙ ጊዜ በእናንተ ቦታዎች ላይ ስለማላገኛቸው የእውነት ነበረ ጄኔራል ሀየላው እንዴ በህይወታሉ እንዴ ትንሣኤ ተጀምረዋል ወይ ያለኩ አስብ ነበርና ለማንኛውም ጀነራል እድሜ ሰጥቶት ጤና ሆነው ባለዚህ በቆ አመሰግናለሁ በወታደራዊ ሰላምታዬ ድረሰዎት ከዚህ በመቀጠል ብርጋዴር ጀነራል ተስፋዬ ሀብተ ማርያምን ነው መንጋብዘው ጀነራል ተስፋዬ ሀብተ ማርያም ብዙ ሲባልላቸው ኖሯል እኔ ደግሜ ብዙ ማለት አልፈልግም በሰሜኑ ጦር ግንባር እንደ አሞራ ጥፍር አብቅለው የተገኘች ምግብ ብትኖር በጥፍራቸው እየቆረጡ እየበለው የኢትዮጵያን ዳር ድንበር በማስከበር አየር ወለዶችንም ያኮሩ እሳቸውም ያኮሩ ትውልዱንም ያኮሩ ቤተሰባቸውንም ያኮሩ ናቸውና ባጭሩ እሳቸው የሚሉትን እንድንሰማ ጋብዛለሁ። እኔ ጀነራል በሃይሉን የማውቀው ከልጅነት ጀምሮ ነው። እኔ አካዳሚ ተመረቀ ስወጣ በሃይሉ አካዳሚ ገባ። እኔን ከቀበኔት ምትክ እሱ ገባ። ከዛ ሳንገናኝ በተለያየ አቅጣጫ ሄድን። እኔ ወደ ስፔሻል ፎርስ እሱ ደግሞ ወደ አየር ወለድ በመጀመሪያ ወደ ገልተኛ ክፍለ ጦር ከዛ ደግሞ ወደ አየር ወለድ መጣና በ1968 ዓመተ ምህረት እኔ ከስፔሻል ፎርስ ወደ አየር ወለድ ተቀይሬ ወደ ደብረ ዘይት ስመጣ በሃይሉን አገኘሁት። ጄኔራል በሃይሉ ሁለታችንም ሻምበላ አዛዥ ሆነን ተመደቡ። አጋጣሚ ሆኖ ለእኔ የተሰጠኝ መሰረታዊ የእግረኛ ትምህርት የጨረሱ የአየር ወለድ ትምህርትን ለመከታተል ጅምር ላይ ነበሩ። አዲስ ቅጥሮች ነበር ለእኔ የተሰጠ። እሱ ግን ነባር ስለሆነ ነባር የነባር ጦር አዛዥ ነበር። አየር ወለድ ከደርግ መንግስት ጋር በትንሽ ነገር ቅራኔ ውስጥ ገብቶ ነበር። ይኸውም መንግስት ምን አደረገ? ቀድሞ የነበረው ዩኒፎርም እያንዳንዱ ክፍል የራሱ የሆነ ዩኒፎርም እና አርማ ነበረ። አየር ኃይል የራሱ፣ ባህር ኃይል፣ ምድር ጦር እና አየር ወለድ እና ሌሎችም ክፍሎች ክፍሎች የራሳቸው መለዮ ነበራቸው። ግን ደርግ ስልጣን ላይ ሲመጣ ከተወሰነ ጊዜ ጀምሮ የቀድሞ ልጅነት ቀርቶ ሁሉም ሰራዊት አንድ አይነት ዩኒፎርም፣ አንድ አይነት አርማ፣ አንድ አይነት መለዮ እንዲያደርግ መመሪያ ሰጣል። ሌሎች ክፍሎች መመሪያውን ተቀብለው የተሰጣቸውን ትዕዛዝ ተግባራዊ ያደርጋሉ። አየር ወለድ ግን የኔ ቀኝ መለዮ ዓለም አቀፍ ነው
ይሄ በሌላ መልኩ ሊለወጣ ይችላል። ይሄንን ነው ማደርገው የሚል ተቃውሞ ያቀርባል። ያ ተቃውሞ እየከረረ ሄደ። አሁን ቋሎት ማለት የሚል ሁኔታ ሲፈጠር ያን በሁለት እግሩ አልቆመም ነበርና የራሱን ጥላ ሁሉ የሚጠራጠርበት ጊዜ ነበርና ያለው አማራጭ ምንድን ነው? ያ ደብረዘይትን ጠቅላይ ሰፈሩ ሳይቀር ደብረዘይት የነበረው ያለው በሙሉ ወደ ባሌ በ24 ሰዓት ተቅሎ እዚያ ጠቅላይ ሰፈሩ እንዲመሰርት ትእዛዝ ይሰጣል። ሁለት ችግሮች ተፈጠሩ። በመካከል ሌላ የፖለቲካ ጣልቃ ገብነት ተፈጠረ። ምንድን ነው የሆነው? በአንድ በኩል ቀይ መለሳቀል መድረሻችሁን እስከ መጨረሻ ድረስ እንዳታወርዱ የሚል የሚቀሰቅስ ኃይል አለ። በሌላ በኩል ደግሞ የኔ አዲስ ቅጥር የነበረው ሰራዊት ግማሹ ሶስት ዝላይ፣ ግማሹ አራት፣ ግማሹ አንድ፣ አንዳንዶቹም ምንም ያልዘለሉ ስለነበሩ ቀሲሉን አንተ ብትሞት አሁን ማን ሞተ ነው የሚባለው? አየር ወለድ ሞተ ይባላል ወይስ እግረኛ ሞተ ነው የሚባለው? አየር ወለድ ሞተ እንዳትባል ዝላይ አልጨረስክም፣ ክንፉን ማድረግ አልቻልክም። እግረኛ እንዳትሆን ከእግረኛ ዘብ አየር ወለድ ስም ይተጠራለህ እና ምንድን አንተ እያሉ በቃ ውስጥ ለውስጡ ያንን ቆሰቁሰሩ። እኔ እንግዲህ ለክፍሉ አዲስ ነኝ። ብዙ መኮንኖቹ በዛ ውስጥ ተሳትፎ እንዳደረጉ ነው ምለው በሃይሉ ራሱ አንዱ እንደሆነ እኔ እንደምረዳው ከዛ በ24 ሰዓት ውስጥ ቃችን ጠልፈን ወደ በገና ዋዜማ አሩሲ ነገሌ ገብተን አደርም። በማግስቱ ደግሞ ባሌ ሮቤ ከዛ ግን እርገበት እዚዛ ፋታ መንሳት ነው። በቃ አሁን ተቀናኝተን ምንም አይነት ውይይት እንዳያደር ሰራዊቱ ዛሬ እዚህ ቦታ ተተኮሰ፣ እዚህ ቦታ ፈንጂ ተቀበረ፣ በሩቅ ያደረሱ ነው። በቃ መዞር ነው። ባሌን ክፍለ ሀገር በሙሉ ማዳረስ ነው። ስድስት ወር ድረስ በዚህ አይነት ከቆየን በኋላ በሃይሉ ትዳር ልመሰርት ፈቃድ ጠይቆ ነው ተፈቀደለትና ወደ ደብረ ዘይት መጣ። እኛ በመናቁ ምክንያት የሚመቸርበት ቀን አንድ ቀን ቀደም ብሎ በፖሊስ ቁጥጥር ስር ዋለ። በወታደር ፖሊስ ተቀጥረው እዚህ ወታደር ፖሊስ መጥቶ ታሰረ። እኛ እዛ ላይ እያለን እንደገና ደግሞ የኤርትራ ሁኔታ በጣም ተባብሰዋል እና በ24 ሰዓት ውስጥ ደብረ ዘይት እንድትገቡ ተብሎ በ24 ሰዓት ውስጥ ቀንና ሌሊት ተጉዘን ደብረ ዘይት እንደገባን እኔ አሁንም እንደነገርኳችሁ ከሰራዊቱም ጋር ብዙ ግንኙነት የለኝም፣ ከመኮንኖቹም ጋር ብዙ ቅርበት የለኝም። አዲስ ነኝ። ከሌላ ክፍል ነው የመጣሁት። እኔን እንደ ባይተዋር ተደርጎ ነው የምቆጠረው። ከዚያ እነሱ ማታ ማታ እኔ ባለትዳር ነበርኩኝ፣ ከተማ ነው መጥራው። ማታ እዚያ ከተንትን ጦር ሰፈር ውስጥ ሲዶልት ነው የሚያጥረው። ከዚያ የደርግ መንግስትን ለመገልበጥ ዝግጅት ተደርጋሉ፣ ይመከሩ፣ ይተምንትን እቅድ ያወጣሉ። ግን ያ እቅዳቸው ቀደም ብሎ ከሸፈ እና በመክሸፉ ምክንያት በቀጥታ ወደ አስመራ ገባን። በዚህ ምክንያት በቀኝ በለየውና በዚህ በዚላኝ ምክንያት አየር ወለድ በ69 ዓ.ም ከኢትዮጵያ መጨረሻ ሰራዊት መዝገብ በቀይ መስመር ተፈቆ ተበተነ፣ ፈረሰ። ከዛ በኋላ እኔንም ወደ ሌላ ጉዳይ ያልኩኝ፣ እሱም በስርን ላይ ምን ያህል ጊዜ እንቆያለን። ግን እንደገና ደግሞ መጡ። በ1972 ዓ.ም መንግስት ሁለት ተራራ ክፍለ ጦሮች እንዲቋቋሙ መመሪያ ሲሰጥ በጄኔራል መሬድ ንጉሴ አስተባባሪነት እነኛ ክፍለ ጦሮች ሁለት ስም ይሰጣቸዋል። አንዱ 18ኛ፣ አንደኛው 19ኛ እና ለ18ኛ ክፍለ ጦር አዛዥ መጀመሪያው እኔ ሆኜ ተመደኩኝ። አንዱ ከስፔሻል ፎርስ ከኔ ጋር የነበረ ሻለቃ ይግዛው አብርሃ
የሚባሉ የ19ኛ ተራራ ክፍለ ጦር አዛዥ ሆነው ተመደቡ። እኔ የ18ኛ ክፍለ ጦር አዛዥ ሆኜ ስመደብ በኃይሉ የ18ኛ ካሉት ብርጌቶች የአንዱን ብርጌድ አዛዥ ሆኖ ተመድቧል። እንደገና ተገናኘ እና በዛ ግኝት ላይ እውነት ያንን ክፍለ ጦር ለማቋቋም የነበረው ፈተና በጣም ከባድ ነበር። በኃይሉ አንድ ባህሪ ያለ በጣም የሚደነቅ አይቻልም የሚባል ነገር አያውቅም። በምን አይቻልም? በእሱ መዝገበ ቃላት ውስጥ አይገኝም። ሁሉም የፈለገውን ያህል ነገሮቹ የተወሳሰቡ የሆኑ መላቅጥጥ የሌለ ይሁን ይቻላል። ችግራችን ምን ነበር? በመሪነት የተመደቡ ሰዎች መቶ ከቢሮ ጦር አዘው የሚያውቁ ሰዎች ከፖሊስ ከአየር ኃይል የጠበቃ ክፍል ከባህር ኃይል ማሪኖቹ ከነኝ ከነኝ ሰዎች ነበሩ። እነኝን ሰዎች ወደ አንድነት ማምጣት በጣም በጣም ከባድ ነበረ። የነበረው አማራጭ ምንድን ነው? ቀን ቀን ከሰራዊቱ ጋር ስንከባደል ማታ ማታ እነኝን ሰዎች ወደ እኛ የምንፈልገው አቅጣጫ ማምጣት። እስከ ምሽቱ 7 ሰዓት 8 ሰዓት ድረስ ነበር ምንቆል ብዙዎቻችን አቅቶ ስንወልቅስ ባህሉ ምንም አይነት የድከም መልክ አያሳይም፣ የረሃብ መልክ አያሳይም፣ የውሃ ጥም መልክ አያሳይም። ሁልጊዜ እሱ የዘች የሀገር ፍቅር የሚመራን ጦር በተቻለ መጠን አልሞ አነጣጥሞ መግደል የሚችል ሮጦ አባሮ መያዝ የሚችል ታግሎ የሚጥር የዛ አይነት ሰራዊት ማፍራት በቃ እሱ ጭንቅላት ውስጥ ያለ ያ ደግሞ እንደዚህ ያደርግ ሊሆነው ቀንና ለሊት መስራትን ይጠይቃል። የሚረዳን ሰዎች ያሉት በጣም ጥቂት ናቸው። እና በዚህ አይነት ምናቸው እኔ ሁለት ወር ያህል ነው ከእሱ ጋር የቆየሁት። የተወሰነ ቅርጽ ካሳይን በኋላ ጌታዬ ጄኔራል መርዳሳ እሳቸው ያንን ክብረቶ ተረክቦ እኔ የፈረሰውን አየር ወለድ እንደገና እንዳቋቁም ወደ ደብረ ዘይት ተለያየም እና ያን አየር ወለድ ተቋቁም እሱ በፊት ናው እኔ በራሴ አቅጣጫ ይቅር ብዙ ጊዜ ከቆየን በኋላ በ1991 ዓመተ ምህረት እንደገና ተገናኘ። በ1991 የተገናኘ ነው የእናት አገር ጥሬ የቀድሞ ሰራዊት የክተት አዋጅ ተለውጦ ጥሬ ተደርጎ ታጠቅ ጦር ሰፈር በሰፈረበት ጊዜ ነው። እኛ ደግሞ ከተጠሩ ጀነራሎች በስም ተጠቅሰን እኔ እነሱ ተገናኘን መከላከል እንደገና እና አሁንም የተሰጠን ምንድነው ያ 10 ዓመት ከሙያው የተለየ ጦር በተለያየ ሱስ የተጠመደ ሰራዊት ሙያውን የረሳ ያንን እንደገና አዋቅሮ ነፍስ ዘርቶ ለግዳጅ ዝግጁ ማድረግ ነበር የተሰጠን ግዳጅ። አሁን በጣም ከባድ ነበር። በማዕከላችን አቅም ኖሮት እኛን የሚረዳ ስለነበረ በጣም ውስን ሰዎች ናቸው። እነኛ ውስን ሰዎች ይዘን ነው እንደገና ያንን ሰራዊት ከመሰረታዊ የእግረኛ ትምህርት ጀምረን በጓድ በሻምበልና በመቶ በሻምበል እስከ ያሉበት ድረስ እስከ ክፍለ ጦር አቋቁመን መጨረሻ ላይ ከታጠቅጠው ሰፈር ይዘን ወደ ብላቴንን ብላቴን እንደሄድን ይህን ስራ እየሰራ ልጃነ የእኛው አካል ከሁለት አንዳችን ወይም በሰራዊት ውስጥ የነበረ አንድ ችግር ነበር። የአንድ ነገር መሰረቱ የበታቸው ሹሞት ናቸው። ያንድ ስርዓት ድል ለማግኘት መጨበጥ የሚቻለን የበታ ሹሞት ጠንካራ የባት ሹሞትና መስመራዊ መኮንኖች ካሉ ብቻ። እነኚህ የበታ ሹሞትና መስመራዊ መኮንኖች ያን ግዳጃቸው ተግባርና አለፍታቸው ነው በትክክል የተረዱ አልነበሩ። ስለዚህ የነበረው አማራጭ ምንድነው? ሁለት መከፈል ነበር ነው እኔና በሃይሉ። በሃይሉ ብላቴን ያለውን ሰራዊት እያወቀ እያዋቀረ ያንን ማዘጋጀት ሲሆን ለእኔ የተሰጠኝታ በየመስመሩ ከማድመ ጀምሮ በጾረና
በአዲግራት በሚሌ በጅጅጋ እና ቦረና ድረስ ያለውን በእያንዳንዱ የአስራ አምስት ቀን ፕሮግራም ረድፎ ያንን መሰረታዊ የሆኑ ነገሮች ሳስጨብጥ እሱ ደግሞ ያን ሰራዊት ሲቀርጽ የመሴር ተኩስ ተኩስ ስልስትም በዚህ አይነት ገዘመን በከዛ የመጨረሻ ሰላየና ብዙ ብዙ ትዝታዎች አሉ እና በሃይሉ የማይረሱ ብዙ ጠባዮች አሉ። የበሃይሉ በየቦታ ላይ ድል ያደረገ በእርግጥ ነው ድል ያደረገ በሃይሉ ሰራዊቱን ያሰለጥናል። ትክክል ነው። የአንድ አዛዥ ግዴታ ነው፣ ኃላፊነት ነው። የሚመራውን ሰራዊት ማሰልጠን ለግዴት ብቁ ማድረግ ግዴታ ነው። የበሃይሉ ግን የተለየ ነው። በሃይሉ ከሚሰለጥነው ሰራዊት ጋር ያ ሰራዊት የታጠቀውን መሳሪያ ታጥቆ የያዘውን መሳሪያ ትጥቅ ታጥቆ መሳሪያውን ታጥቆ ከዛ ሰራዊት ጋር አብሮ ወርቆ ተንከባሎ ጋራ ወጥቶ ጋራ ወርዶ በውሃ ውስጥ ተደፍቆ ነው የሚያሰለጥነው ሰራዊቱ። እና ለራሱ ጋር ቆሞ አንተ ሂድ በከለከል ያሰልጥኑና እነዚህ አድርጎ አደልባል ራሱ ከዛ ሰራዊት ጋር አብሮ ሄዶ ተንከባሎ ወድቆ ተነስቶ የሰራዊቱን ህመም ምን እንደሚሰሉ ቀምሶ ራሱ ነው ሰራዊቱ ሲያሰለጥን ነበር። የእሱ አንድ ቁልፍ ነገር አለች በሃይሉ ያለችው የድል በር መክፈቻ ቁልፍ መሰልጠኛ ማዕከሎች ናቸው፣ ስልጠና ነው። ከተኛ ነው ያ መሰልጠኛ ማዕከል ግዴታውን በትክክል ከተወጣ ድል ማድረግ ምንም ችግር የለም። እያንዳንዱ ሰው የራሱ ተግባርና ኃላፊነቱን ካወቀ የቡድን መሪዎች፣ የጓድ መሪዎች የጓድ መሪን ተግባርና ኃላፊነቱን በትክክል ከተረዳ ሻምበል አዛዥ የራሱ ከተለይ ከዛ በላይ ያለው አመራር መስጠት ነው። ግን ሳንጃ ባፈሙ ሰክተው የእጅ ቦምብ ቅርቃር ነቅለው ምሽግ ውስጥ የሚገቡት የጓድ መሪና መስመራዊ መስመሪዎች ናቸው። እና ቁልፉ ያ በዛ ላይ ነው። እንግዲህ የበሃይሉ ትልቁ ጥንካሬ የጠየቀው ነገር ይጠይቅ፣ የፈጀውን ያህል ጊዜ ይፈጅ፣ ያንን ሰራዊት እሱ የሚመራውን ሰራዊት ይህን በትክክል መረዳቱን ሳያውቅ አይተኝም፣ ምግብም አይበላም። በእውነት እውነት የነምራት ማገነን አደለ ምሳ መብላቱ የሚረሳበት ጊዜ በስራዊ ይራሳል። በቃ ምክንያቱም የእሱ ስሜት ያለው ያ ሰራዊት ሌላ ሊቅር ገድሎ መሞት አለበት። ሞት ግዴታችን ክብር ነው። ለአንድ ሰራዊት ግዳጅ ለመሞት ለሀገር መሞት ከዚያ የበለጠ ክብር የለ። ግን እንዲሁ መሞት አይደለም። ሀገር የምትፈልገው ከእኔ የእኔ መሞት አይደለም፣ እንድገልላት ምትፈል አንድ መፈክር ነበር። መሞት ላት ሀገር የሚል መፈክር ነበረ በሰራዊት ውስጥ በቃ የተለመደ። ግን በሃይሉ የሚሞትላት መቻታ ያንተን ሬሳ እኮ አይደል የምትፈልግ፣ ማዳበሪያ አትፈልግም። ሰው የሚገድልላትን ነው የምትፈልግ። እና ገድለን እንሞት በቃ የሃይሉ የተለዩ ልዩ ባህሉ ይህን እያንዳንዱ ሰራዊት አንድ ሰው ገድሎ እንዲሞት ጠላቱ ነው። ለዛ የማይከፍለው አይነት መስዋዕትነት አልነበረም። የሃይሉ ልዩ ምስጢሩ በየቦታ በተሰለፈበት ሁሉ ድል አድራጊነቱ ታምር አይደለም። ይቺ ነች አንድ እንትን በዚህ ላይ ያለው ምንድን ነው? አንድ ጠብታ ላብ አንድ ገንቦ ደም ያድናል የሚል መፈክር ነው ያለው። ያ በእያንዳንዱ ሰራዊት ውስጥ ለላብ እንዳይሰስት ነው እንግዲህ እሱ ይህን እንትን የሚለው ለላብ አትሰስት፣ በላብ ደምህን አድን፣ በደምህ ድል ተጎናጸፍ። የበሃይሉ መፈክሮች ሞትላታለሁ አይደለም እገድልላታለሁ ነው። በሱ ጭንቅላት ውስጥ ያለው የሚሰጠውን መመሪያ በሃይሉ ለሚመራ ሰራዊት ጥሩ አዘር በሆነ በጣም የሚደነቅ አዘር። ሰራዊቱ ሲያዝን አብሮ ያዝ ነው። ሰራዊቱ ሲደሰት አብሮ ይደሰታል። ሰራዊቱ ሲቸገር አብሮ ነው የሚቸገረው።
ሲታመም አብሮ ነው የሚታመም ሞግዚት ማለት ለሚመራው ሰራዊት በሃይሉ መሪ ብቻ አይደለም ሞግዚት አባት የቅርብ ጓደኛ መካሪ ለሚመራው ሰራዊት እና እሱና በሰራዊቱ መካከል ያለው ሁልጊዜ በዚያ አይነት ሁኔታ የተሳሰረ ሰራዊቱ የበሃይሉ ቃል በቃ በምን ከመፈጸም ወደኋላ በሃይሉ ጦር ሜዳ ውጊያ ነው ሂድ አይደለም የሚለው አብሮ ነው ጨበጣ ከሚገባው ጦር ጋር አብሮ ጨበጣ ይገባል አብሮ ጨበጣ እንጂ ሂድ ማድረግ ይችላል የክፍለ ጦር አዛዥ ሆኖ የብርጋዴር ሆኖ ቢያንስ 5 ኪሎ ሜትር ከጨበጣ ከሚገባው ጦር መራቅ ህጉ ይፈቅድለታል። ግን በሃይሉ ከአንድ ብርጌድ ጋር አብሮ ጨበጣ መስማት ይገባል። ያ ነው እንግዲህ እሱን ያየ ጦሩ እንዴት ወደኋላ ማፈግፈግ ይችላል? አያፈግፍግ። ከእሱ ጋር አብሮ ነው የሚሞተው እዛው። እና ብዙ ብዙ ማውቀው ነገሮች አለና እና ከተሰጠኝ ጊዜ አንጻር ሰውም ብዙ የተሰለቸ ይመስላል። እዚሁ አቆማለሁ እና በሃይሉ ቤተሰቦች መጽናናትን እመኛለሁ። አመሰግናለሁ። ብርጋዴር ጄኔራል ተስፋዬ ኃይለማርያም፣ እርሶን ስናነሳ አየር ወለዳችንን እናነሳለን። አየር ወለዳችንን ስናነሳ ድል እናስታውሳለን። እርሶ ስር ለነበሩ አየር ወለዶች ክብር ምስጋና አለን። ዛሬ ደግሞ ያሉ አየር ወለዶቻችን የቀደሙትን በማስታወስ እነሱም ለድል እንደሚበቁ በተሰለፉበት ቦታ ሁሉ አሸናፊ እንደሚሆኑ በርሶ ስም ላረጋግጥ ፈልጋለሁ። አመሰግናለሁ። ቀጥላን ወደ መጨረሻው ላይ ደርሰናል። አሁን መጋብዝላችሁ ሜጀር ጄኔራል መርዳሳ ለልሰን ይሆናል። ጄኔራል ለ18ኛ ክፍለ ጦር ለሚባለው አባት ናቸው። ጄኔራል ጄኔራል በሃይሉ ክንዴም 18ኛ ክፍለ ጦርን በደንብ ያውቁታልና ህይወት ምን ይመስላል ግንኙነቱ ምን ነበር ለሚለው አጠር ጠቅለል አድርገው እሳቸው ምላሽ ይሰጡናል። ጄኔራል ወደ መርዳኮ ጋር መሳለው ሰማቸዋል። እኔ ስለማዋችሁ ብርጋዴር ጄኔራል በሃይሉ ክንዴ የሚገልጸው ብዙ ነገር ሲሆን ጄኔራልና ቀደም ሲል የተናገሩት ክቡር ፕሮፌሰር በየነ ጴጥሮስ እና ጄኔራል ተስፋዬ ኃይለማርያም በሚገባ ገልጾታል። ከዛ ውጪ ደግሞ አንድ የጻፍኩት መጽሐፍ አለ ኢትዮጵያዊነቴ ትውስት ያለው በዛ ውስጥ የብርጋዴር ጄኔራል በሃይሉ ክንዴ በሚገባ ተቀምጧል። እኔ ዛሬ የሚገልጽላችሁ ከነሱ የተረፈችውን አንዳንድ ነገሮችን ነው የሚገልጽላችሁ። ከመጀመሪያው እኔና ብርጋዴር ጄኔራል በሃይሉ ክንዴ የተገናኘ ነው ድሮ ታጠቅሮ ሰፈር የሚባል በአሁኑ ራዩ አሸዋ ሜዳ በሚባልበት ነው የተገናኘ ነው። የተገናኘ ነው በተሳስ ወር 1972 ዓመተ ምህረት 1972 እና በተሳስ ወር ጄኔራል በሃይሉ እና ከጄኔራል በሃይሉ ደግሞ ሌሎች ሶስቶች አሉ 18ኛ ክፍለ ጦርን የመሰረቱ 14 ብርጌዶችና 16 ሻለቆች 64 ሻምበሎች ናቸው ሰለስተ ከልዩ ልዩ ክፍሎች ውጪ 18ኛ ሲባል
12500 ሰራዊት የነበረው አንዱ ክፍለ ጦር ማለት ነው። ሁለት ክፍለ ጦር ናቸው የሰለጠኑት። ሁለቱ ክፍለ ጦር 18 እና 19 ይባላሉ በአንድ ካምፕ ማለት ነው። ሁለቱ 25000 ሰራዊት ነው የሰለጠኑ። ታሽ ሰላም ይህ ሰራዊት በበረሃ በተራራ የሚዋጋ ታንክ የለውም መርፌ የለውም በቀላል እና በከባድ መሳሪያዎች የሚዋጋ አስፈላጊ ሲሆን ሄሊኮፕተሮች፣ አውሮፕላኖች፣ መርፎች፣ ታንኮች አስፈላጊ ሆኖ ሲገኝ በጥሪ የሚደረጉለት ይሆናል። በተረፈ ግን በራኛ ጦር ተራራኛ ጦር ክፍለ ጦር ተራራ ክፍለ ጦር በኢትዮጵያ አራት ተራራ ክፍለ ጦር እኛ የመጀመሪያዎቹ ነን። ቀጥሎ ደግሞ 21 እና 22ኛ ተራራ ክፍለ ጦር የሚባላል። ይሄም 25000 ነው። በጠቅላላው ተራራ ክፍለ ጦር 50000 ነው። ይህ 50000 ወጣቶች ናቸው። ከ18 በጣም ከፍልፍል ምናልባት 19ኛ 20 ነው። ለኢትዮጵያ አገልግሎት የሰጡት የተማሩት ትምህርት በጣም ብዙ ነው። አገልግሎት የሰጡት ግን ምናልባት ከ12 ዓመት አይበልጥም። የተደረገው የተማሩት የወጣባቸው ወጪ ብዙ ነው። በሚሊዮን ብዙ ገንዘብ ነው የሚመጣው። ያ ሰራዊት ግን ለኢትዮጵያ ከፍተኛ አገልግሎት ሰጥቶ የውጊያ ማንነቱን አሳውቆ ነገር ግን የነበሩ መንግስት ስላኮላሻው ሰርቶ ሳይጠግብ ከፍተኛ የሚደርሰው ነገር ያን ግልበቱን እውቀቱን ይዞ ነው ወደ ቤት የሚሄደው። እሺ፣ ሌላው የሚገልጸው ምንድን ነው? አስራት እነዚህ 18ኛ ነው በምሳሌ ወስደው 29 ብሔር ብሔረሰቦች ናቸው። እነዚህን ለማስተማር በቋንቋ ለማገናኘት በምንነት በጣም ይከብዳል። በመጨረሻ ግን እጅና ጓንት ነበሩ እነዚህ ሁሉ ብሔረሰቦች። ከዚህ ቀጥዬ የምገልጻችሁ ሁለት የውጊያ የተፈጸሙ ውጊያዎች ናቸው። እነዚህ ውጊያዎች በጣም ከባድ ውጊያዎች ናቸው። በዛን ጊዜ የሻለቃ አዛዥ ሆኖ የሻምበል አዛዥ ሆኖ የመቶመሪ ሆኖ የተዋጉት እዚህ ውስጥ አለ። አንደኛው የካቲት 14 1975 ነው። ቦታም በናቅፋ ግንባር ነው። በመከላከያ ወረዳ ላይ 222 ቆየ። 222 ስንቆይ በጠላትና በወገን መካከል ያለው 25 ሜትር ቦታውም 2059 ከፍተነቱ የነበረው ሐረዋ ግንባር ወይም ናቅፋ ግንባር። ይሄ ውጊያ በጣም ተጽዕኖ ነው የሚያሳድረው። 25 ኪሎ ሜትር በሚልቆ እነሱ ከላይ ነው ያሉት፣ እኛ ከታች ነው ያለ ነው። ሰዎች ጫማቸው ለውጦ ሌሊት ነው ቦታ ዘቦቹን የሚለውጡት። በዛን ጊዜ ለቦታ የተሰጠው መስጊድ ተብሎ ነው የተሰጠው። ሰው ወደ መስጊድ ሲገባ ጫማ እኮ ስለሚገባ ወይም ቤተክርስቲያን ሲገባ ማለት። ሌላ ዋሊቦል ይባላል። ከላይ እነሱ የእጅ ቦምብ ይወረውራሉ፣ ከታች ያሉ ደግሞ ወይም በእጃቸው ወይም በራኬት ያንን ቦምብ ይመልሱታል። በዚህ ሁኔታ 222 ቆየ። እነሱ በፈንጂ አጥሮታል። በብዙ ነገር ትልቅ ምሽግ ነው ያላቸው። ብዙ ወጪ አውጥቷል። እና የበሃይሉ ክንደ 36ኛ ብርጌድ ስልጠና ላይ ሁልጊዜ እኛ ጦር እናሰለጥናላ ቀርና ለለት እኛ ሁልጊዜ ስልጠና እና ጦሩ ስልጠናውን ጨርሶ ወደ ግንባር ለመግባት አንድ ሳምንት ነው የቀረው። ስለዚህ እኔና ባህሉ ጦሩ ጋር ሄድንና አንድ ጥያቄ አነሳን። አሁን ያለነው የካቲት ወር ነው። የካቲት ወር ደግሞ በድል የታወቀ ነው። አንዱ ያድዋ፣ ሌላው ደግሞ እኛ በራሳችን ያገኘነው የካቲት 19 1973 አጸጋ ባድሜ በተመሰረቱበት ቦታ ላይ ነው ያገኘነው ከፍተኛ ድል። ስለዚህ በባድሜ ደደቤት ላይ በባድሜ ያሉ ስለተነው
በአጻርጋ አጻርጋ ደደሚት የካቲት 19 1973 ዓመተ ምህረት ከፍተኛ ድል ያገኛል። ከፍተኛ ድል ስናገኝ ግን ከፍተኛ መስዋዕትነት ከፍለን ወደ 300 ሰዎች በአንድ ጊዜ ቆሰሉት። ውጋው በጣም ከፍተኛ መራራ በረኛ ለመደምሰስ ሆን ብሎ የተዘጋጁበት ነበር። ግን አሸነፍናቸው እና ይሄንን 1973 ከፍተኛ ድል አገኝተናል። በሀገር ደረጃ ደግሞ ያድዋ ድል በ23 ነው የተከበረው። እኛ 19 እና 23ን በዓል እዚህና አካባቢንበት በረሃ ውስጥ ምን አድርገን ነው በዓሉ ብናከብረው የምናከብረው ብለን ልክ እንደዚህ በስልጣና ላይ ነበሩ ወታደሮች ናቸው ጥያቄ ያቀረቡ። አንዱ ወጣት እጁን አነሳና ምን የካቲት 23 የኛ አይደለም የአያቶቻችን የቅድመ አያቶቻችን ድል ነው። ያ 19ኙ የካቲት 1973 ደግሞ አርፏል። አንዱ አዲስ ምዕራፍ ነው ያለው። በጣም እጅግ አስቸጋሪ የሆነው ካር አርማን ነው ከፍታ 2959 ላይ ያለው ተራራ በእኛ መስዋዕትነት አጥቅተን መያዝ አለብን አሉ። ይሄ እንዴት ይቻላል? ፈንጂ ተጠምዷል አላቸው። ለእኛ ትእዛዙ ስጡንና ታያላቸው አለ። በስንት ነው ይሄ? ምናልባት የካቲት 5 ወይም 2 ይሆናል። በእርግጠኝነት አላስታውስም። እሻል ከዛ በኋላ ተነጋገር። ከዛ በኋላ መረጃ መሰብሰብ ጀመር። ሁሉ ሰብስበን ካደረግን በኋላ እኔና ባህሉ ተነጋግረን ውሳኔ ላይ ደረስን። ከዛ ለጄኔራል ወጡ ጸጋዬ የናሉ ዝዋና አዛዥ አቀረብንላቸው ፈቀዱ። ስንፈቅድ ምንድነው ይሄንን ፈንጂ የተጠመደ ቦታ አለ? በጣም እጅግ አስቸጋሪ ነው። ቅርብ ለቅርብ ያለ ነው። ስለዚህ አንደኛ የስልቱን የማጥቃት እቅዱን ለወጥነው። የተለመደው ጧት ጎፍስ ቀላ ነው ማጥቃት የሚደረገው። ገና ሲነጋጋ ድንገተኛ ግጭት ከሆነ ደግሞ ቀንም ይደረጋል። ስለዚህ ይሄንን የምናደርገው በተለመደ ሳይሆን ባልተለመደ መንገድ እናደርጋለን። ከቀኑ ከጧቱ ከረፋዱ 2 ሰዓት ላይ በዚህ ጊዜ የኛ ወታደሮች ወደ ላይ ወደ ታች ይላሉ። ወደ ውጊያ የሚገቡት ግን መስመር ላይ ገብቶ መስመር ላይ ነው ተኝቷል። የነበረውም አማጽያኖች ወይም ደግሞ የኛ ተቃራኒዎች እኛን አይቶ እነሱን ቦታ ደቆ ወደ እንደዚህ እንደኛ መሆን ጀምሯል። ልክ 2 ሰዓት ሲሆን ምልክት ነው ያለ ምልክት ለቀቅ ነው። 4 ብርጌዶች አሉ። ከ4ቱ ብርጌዶች የመጀመሪያ ልጅ ይዞ የገባው ማነው? የባህሉ ክንደ 36ኛ 36ኛ ደግሞ የመጀመሪያው ሻለቃ 361ኛ ሻለቃ አዛዥ እና ከዛ ሻምበሎች አሉ። ግርማ በርቲ አሉ እዚህ አሉ። አዎ እኔ ናቸው። ከዛ በኋላ 20 ልጆች ተዘጋጅተዋል። ቀድሞ የሚገቡ ፈንጂ ላይ ነው። ሌላ የሌሊት ውጊያ ነው። የሌሊት ውጊያ ደግሞ የተደረገው ሰኔ 30 4 ተራራ ብርጌዶች አሉ። በቀን ጊዜ መቆር ነው አስቸገረን። ከዛ በኋላ ለጄኔራል ኃይለ ጊዮርጊስ ሰብተማረም የጦሩ የግንባሩ መሪ ለሳቸው አማካሪዎችንና ፓይለቶቹን ይዞልኝ እንቱ በጣም ፈልገውታል አልኩና አማካሪና ፓይለቶቹን ይዞ እንዲመጡ ተደረገ። ጃገ ማነው ጀራ በጋሳ ጅማ የዛ ግንባር አዛዥ ናቸው። ብርጌድ ጀነራል አሳምነው በጣኔ ደግሞ የዛ ዘመቻ ላይ ናቸው። ይሄን ስናደርግ የቀኑን ስላልቻ የቀኑን ብዙ ጊዜ ሞክረን ስላ በአራቱም ብርጌዶች ሞክረን ልናሸንፋቸው ስላልቻለ ለምን ልነው እነሱ
በጣም ቁፍ በሆነ ቦታ ላይ ሊነቃነቁ የማይችሉትን እግራቸው የተቆረጠው የበያንዳንዱ ከአምሳ በላይ ቦምብ ሰጥተው ከበር መተሬስ አስቀምጠው ምሽግ ተሰርተው ነው። በዚህ ምክንያት አይሸነፉ ቢሸነፉም ይሞታሉ እንጂ የሚያደርጉት ነገር የለም። በዚህ ምክንያት ጦሩ በጣም ከመጉዳት በስተቀር አሸንፈን ቦታ ለመያዝ አልቻለም። ምንድን ነው መፍትሄ? እነሱ ሲመጡ ለጄኔራል ኃይለ ጊዮርጊስ እና አብሮ ለመጡ ፓይለቶች እኛ አሁን ፓይለቶቹም በጥሪ አትመጡ ቦታን ይነግራችሁ እዛ ምታልን እዚህ ምታልን የምንባል ነገር የለም። በካርታ ላይ ነጥብ እናደርጋለን፣ እናንተም ካርታችሁ ላይ ምልክት አድርጉ፣ የእኛም ካርታችን ላይ ምልክት እናደርጋለን ተባለ። ከዛ በኋላ እኛ ሌሊት ነው የምናደርገው አለ። ሌሊት በስንት ሰዓት ነው አለ? ከምሽቱ አንድ ሰዓት ነው። ጄኔራል ኃይለ ጊዮርጊስ ራሳቸው ነው ያዙ። እንዴት በጨለማ አራት ተራራ ነው ሶስት ተራራ ክፍለ ጦር ታስገባለን? ሶስት ተራራ ክፍለ ጦር ነው ቢያንስ ቢያንስ የሰው ብዛት በአቋም ወደ 9000 ይደርሳል። በዛን ጊዜ ቁስለኛ ምኑም ስላለ ምናልባት ቢያንስ ቢያንስ ወደ 4000 ይሆናል። ይሄ ድርስ በሱ ይማታል አይሆንም አለ። በምንም አይነት የሚማታ ሰራዊት የለም። የተማረ ነው የሰለጠነ ነው። ለቀን ብቻ አይደለም ሰራዊቱ የተማረው ለሌሊቱ ጭምር እና ፍቃድ ነው። ነገር ግን ሶስት ቀን እንጠይቃቸዋለን። በተመሳሳይ ቦታ ላይ ልምምድ እናደርጋለን። ልምምድ ካደረግን በኋላ ጥይትን ፍቀዱ፣ የማሳሳቻ ጥይት በለሶስቱም ሌሊት እንተኩሳለን። ከዛ በኋላ ወደ ሁለተኛው እንገባለን። አየር የምንፈልገው ከድጋቱ አንድ ሰዓት ወይም 12 ሰዓት ተኩል ነው እንደ ብርሃኑ ሁኔታ። ከዛ በፊት ትፈቅዱ ስትጠይቁም ደግሞ ሆዳችን ብቻ ነው የምናገረው። 334 ስንል የሚመጣ ቦታ ያውቃል። 40 ስንል 41 የሚመጣ ያውቃል። በዚህ ምክንያት ፈጽሞ አስፈሪ የነበረው የሌሊት ውጊያ ሲደረግ በሰበኩር 38ኛ ብርጌ የነበረ ሻለቃ አስፋው ተክለ ማርያም ይባላሉ ኮሪያ ዘማች የነበሩ ናቸው። አሁንም ደክማል እንጂ በሕይወት መሀከል ያለው ጄኔራል በሃይሉ ኪንዴ ማቸው። በግራ በኩል ያለው ደግሞ ኮሎኔል ገዛኝ ታረቀኝ አሁንም በሕይወት አለ። ምናልባት መጥቷል ወይም አልመጡም አላውቃቸው። ሶስቱ ነን። 35ኛ ብርጌድ ደግሞ ተጠባባቂ ነው። እነሱ ባልቻሉ ካለ በእነሱ ተረማምደው ደግሞ ውጊያውን የሚያስፋፋ ነው። ስለዚህ በተባለው ጉዳይ ጀመርነው። ልክ ከሌሊቱ አንድ ሰዓት ሰኔ 30 1970 ሰዓት ሲሞላ ምልክት ተኮስንላቸው። ቀይ ጥይት በሽጉጥ ማለት ነው። በዛን ጊዜ ውጊያ አደረጉትና በሃይሉ ኪንዴ በ35 ደቂቃ ያንን ግብ ያለ አይቼ አጥቶ ሻለቃ በሻለቃ አስፋው ተክለማርያም የኮሪያው ዘማች የሚመራው ብርጌድ አዛዥ ታሞ ሲሄድ ነው ሻለቃ የሆኑ ሰውዬ እና ኮሎኔል መገሳ ቀበታ ነበሩ ብርጌድ አዛዥ። እሳቸው ግን ምክትል ስለነበሩ በቦታው የዛ ብርጌድ አዛዥ ሆኖ ነው የገቡት። ልክ እሳቸው ደግሞ በ40 ደቂቃ በስተቀኝ በኩል ያለውን ግባቸው ነው ያዙ። እነዚህም በጣም እጅግ ነው አሁንም በሕይወት አሉ። አጨብጭቡላቸው። ሌላው የኮሎኔል ገዛ ታረቀኝ አሁን በሕይወት አሉ። በጣም ጀግና በጣም ተዋጊ ፍጹም የወጣላቸው ተዋጊ ናቸው። ያደጉትም በውጊያ ውስጥ ደቀማሪ በሚባለው ማሰልጠኛ ጣባ ውስጥ 31ኛ ሻለቃ በሚባለው ታዋቂ ጦር ውስጥ ያደጉ ሰው ናቸው። እና እኒህ ሰው በጣም ስልታዋቂ በጣም ጎበዝ የሆኑ ሰዎች ጀመሩ አቃታቸው። ምሽጉን እንደቅም ያሉ ሰዎች አሁን ደግሞ ለካ እነዚህ የድብሮ ፊት ያደረጉ ሰዎች አሁንም ለካ ይዟል። እንደዚህ በሚሆንበት ጊዜ የምንጠቀምባቸው ጦሮች አሉ። እኔ ራሴ የሆነ የክፍለ ጦሩ ገስት ሻለቃ የሚባል አለ። ያ ገስት ሻለቃ ብዙ ስራ ይሰራል። እያንዳንዱ ብርጌድ ደግሞ የራሱ አለ። ስለዚህ ያንተን ሰው ለምን አትጠቀምም አልኩት። እሺ አለ ተጠቀመ። ከአንድ 30 ደቂቃ በኋላ ከጀርባ በረሃና ተራራ ይኖጣሉ ያለው ለዚህ ነው። በአጭር ጊዜ ሮጦ ከጀርባ ገብቶ እንደዛ ሲያተማ በሩ ተከፈተ ጦሩ ነው። ስለዚህ እና ይሄ ነው ከባህሉ ብዙ ነገር መናገር ይችላል። በ72
በ1972 ናሴ ውስጥ ነው የገባነው። እኔና ባህሉም የተለያየ ነው። በዚህ ጊዜ ጀምሮ እኔና 1976 ከዛው ቀደም ብሎ እሱ ለትምህርት ሄዷል እና የተለያየ ነው። በየካቲት ውስጥ ነው። ይሄንን በሚደረግበት ጊዜ በዚህ ባጭር ጊዜ ውስጥ 18ኛ ተላላክ ክፍለ ጦር ከራሱ አማጺያን ሻቢያ ለክፍለ ጦሩ የሰጠው ማንም የሚያውቀው የብረት አጥር የምን ነው ትርጉም የሰጠው። ከመንግስት ደግሞ ጳጉሜ 5 1975 የላቀ የጦር ሜዳ ጀብዱት ተሸላሚ እንዲሆን ክፍለ ጦሩ ሲበቅድ ለሌና ለፖለቲካ ኃላፊ ለሌ የብርጌድ ጄኔራልነት ማዕረግ ሲሰጥ ለሻለቃ እዛ ነበሩ ሻምበል ነበረ ለሻለቅነት ማዕረግ ሰጥቷል። ለሰራዊቱ ግን ጠቅላላ የላቀ የጦር ሜዳ ጀብዱ መዲያራ እንዲደርስ ነው የተፈቀደለት። አመሰግናለሁ። ጀር ጄኔራል መርካሳ የክፍለ ጦር አባት የተዋጊዎች ምሳሌ በየቦታው ለድል አድራጊነት ግንባራቸው የሚገለጥ እየተባለ የሚነገርላቸው ትልቅ አዛዣችን ነበርና በእድሜ ቆይተው ይህን ምስክርነት ስለሰጡ በጀነራል በሃይሉ ከንደ ቤተሰብ ስም አመሰግናለሁ። ጌቴ ፕሮግራማችንን አጠቃለናል። የሚቀረን የሐዘን መግለጫ ተዘጋጅቷል። እሱ ላይ መፈረም ይሆናል። አንድ ነገር ብዬ ላጠቃል። የጀነራል በሃይሉ ከንደ ልጆች በዚህ ቦታ ተገኝታችሁ ሕይወት ምን ይመስላል? ከሞት በኋላ ሰው እንዴት ይከበራል? እስከ ሞት ድረስ ሰው እንዴት ይታገላል? ለሚለው ምሳሌ የሆኑ አባት ስለነበራችሁ እንኳን ደስ ያላችሁ። አንድ ጸሐፊ ምን ይላል? ዚህ ምድር ስትኖር ከሶስት አንድ ነገር ፈጽመህ ለፍ ይላል። እግዚአብሔር ጸጋውን ከሰጠህ ልጅ ኑርህ ይላል። እግዚአብሔር የልጅ ጸጋውን ካልሰጠህ መጽሐፍ በመጽሐፍ ጭንቅላቱ እምቢ የሚል ከሆነ ከሶስቱ አንዱ የሰው ልጅ በዚህ ምድር ሲሆን ወደ ከርሰ መቃብር እስኪሆን ድረስ ስሙን ጠብቆና አስጠብቆ ሊዘልቅ የሚችለው እነዚህ ምክንያቶች ነው። ዛሬ ጀነራል በሃይሉ ልጆች መካከላችን ባይኖሩም እሳቸውን ስራቸውን ማድነቅን አድንቀን ለመለያየት መስካሪ እናጣ ነበረ። ስለዚህ በጀነራል በሃይሉ ከንደ ላይ አብራችሁ በመኖራችሁ ምስክር የሆናችሁ የማንነታቸውን ገጸ ባህሪ በስዕላዊ መልኩ እየገለጻችሁ ለወገኖቻችን ማብራሪያ ስለሰጣችሁ እናንተንም እንግዶቻችንን በጀነራል በሃይሉ ከንደ ስም አመሰግናለሁ። እኔ ቀረን ፊርማን መፈረም ይሆናል። ከዛ በፊት ኢትዮጵያን የምንረሳባት ኢትዮጵያን የማናስታውስበት ጊዜ የለምና በደም ባንጥታችን በሕይወታችን ሰርጋ የጠባ የገባች ኢትዮጵያ አረንጓዴ ቢጫ ቀይ ቀለማት በሄድንበት ቦታ ሁሉ በልባችን ጽላት ላይ ጽፈን ስለን የምንዞርባት ኢትዮጵያ
ስማ ሳይጥራ መለያየት አይቻልምና ዘጋጀቸው የኢትዮጵያን ህዝብ መዝሙር እንድታቀርብልን ባክሮት ተይካለው። የታወቀ ነው ይሄ ለእናንተም እድሜና ጤና አትሙቱብን ሰርታችሁ ረክታችሁ ነው ማለት ነው።